አንድ ታላቅ በር ከእግዚአብሔር ዘንድ ተከፍቶላችኋል። ታገለግሉት ዘንድ ምን ብሏችኋል? መርጧችኋል። እግዚአብሔር ሃንድ ፒክ አድርጓችኋል። ለምን? ታገለግሉት ዘንድ። እግዚአብሔር በርን የከፈተላችሁ የራሳችሁን ማሳ ወይም ታርሱ ዘንድ፣ የራሳችሁን ፍላጎት ትፈጽሙ ዘንድ አይደለም። ግን በዛ በተከፈተ በር ውስጥ ግን እግዚአብሔር የያዘላችሁ አንድ ሚሽን አለ። በራሳችሁ ማሳ የምትገደቡ ሰዎች አይደላችሁም። እግዚአብሔር እንድታርሱት የጠራችሁ ሌላ ትልቅ ማሳ አለ። ባንተ ቤት፣ ባንቺ ቤት፣ ባንተ እጅ፣ ባንቺ እጅ ለህዝብ ሁሉ ለፍጥረት ሁሉ የሚሆንን በረከት ማሳለፍ ይፈልጋል። ሃሌሉያ። ሁልጊዜ ይሄ የከበረ ጉባኤ ነው የምንለው በምክንያት ነው። ምክንያቱም እዚህ የምታዩት የእግዚአብሔርን ምሕረትና የእግዚአብሔርን ምሕረት ብቻ ነው። ሌላ ቦታ ላይ ሌላ ነገር አይታችሁ ሊሆን ይችላል። እዚህ ቦታ ስትመጡ ግን የምትመለከቱት የእግዚአብሔርን ምሕረት ብቻ ነው። እዚህ ቦታ ላይ ስትመጡ የምትመለከቱት የእግዚአብሔርን ቸርነት ብቻ ነው። ከጎናችሁ ያለው ሰው ስሙ አበበ ሊሆን ይችላል፣ ስሙ ከበደ ሊሆን ይችላል፣ ስሙ ፀሐይ ፀሐዬ ሊሆን ይችላል። ከየትም አካባቢ ይምጣ፣ በየትም ስም ይጠራ፣ ግን ሁላችሁም እዚህ ያላችሁ አንድ መጠሪያ አላችሁ። እሱም የእግዚአብሔር ምሕረት የሚል መጠሪያ ነው። ስማችሁ ራሱ የእግዚአብሔር ምሕረት ነው። ስም መታወቂያ ነው አይደለ? ስም መታወቂያ ነው። ስለዚህ መታወቂያ ከሆነ ለምን በአበበና በከበደ ትታወቃላችሁ? መጠሪያችሁ መታወቂያችሁ የእግዚአብሔር ቸርነት ነው። መጠሪያችሁ መታወቂያችሁ ማለትም ሰው ሲመለከት የሚያየው ማለትም ሰው እናንተን ሲያስብ የሚያስታውሰው ማለት ነው። የእግዚአብሔር ብርሃን ነው መጠሪያችሁ። ስማችሁ ብርሃን ነው። ስማችሁ ቸርነት ነው። ስለዚህ ከፈለገ የወደዳችሁትን ዞር ብላችሁ ሰላም በሉትና ወይ ቸርነት በሉት ወይ ምሕረት በሏት ወይ ብርሃኑ ብላችሁ ጥሩት ወይም ተስፋ ብላችሁ ጥሩት። ውስጣችሁ በመጣው በወደደው ቃል ሰላም በሉት። ከጎናችሁ ያለውን ከጀርባ ያለውን እንኳን ወደዚህ የከበረ ጉባኤ በሰላም መጣ። ሃሌሉያ። መልካም መልካም ስሞች አሉን። ለምሳሌ እኔ ብሩክ እባላለሁ። ሁላችንም መልካም ስም አለ፣ ግን ደግሞ ከዛ የበለጠ ደግሞ ሌላ ስም አለ። ጌታን ሰዎች በተለያየ ነገር ያውቁት ነበረ፣ ግን ትክክለኛው የእሱ መገለጫ የእግዚአብሔር ልጅ የሚለው ነበር። እግዚአብሔር ለምድር የላከው በግ ነበረ። ሰዎች ግን በብዙ ያውቁት ነበር። እናንተንም በብዙ ሊያውቋችሁ ይችላሉ፣ በብዙ ስም ሊጠሯችሁ ይችላሉ። ግን ትክክለኛው ስማችሁ ግን የእግዚአብሔር ቸርነት ነው፣ የእግዚአብሔር ምሕረት ነው፣ የእግዚአብሔር ፍቅር ነው። እናንተን ሲያስታውሱ ሰዎች ትዝ የሚላቸው የእግዚአብሔር ምሕረት ነው። እናንተን ሲያስታውሱ ሰዎች ትዝ የሚላቸው ወደ ልባቸው ወደ ሀሳባቸው የሚመጣው እግዚአብሔር ሰውን በምን ልክ እንደሚወድ የሚወዳቸውን ደግሞ በምን ልክ እንደሚያከብራቸው ያ ወደ ልባቸው ይመጣል፣ ያ ወደ ሀሳባቸው ይመጣል። ለዛ ነው ቸርነት በሉት ያልኳችሁ፣ ለዛ ነው ምሕረት በሏት ያልኳችሁ። ሃሌሉያ። ታዲያ በእነዚህ መሀል በመገኘቱ ደስ ያለው ሰው አለ? ሃሌሉያ። ክብር ለጌታ ይሁን። በጌታ ህልውና ተቀመጡ። ወደዚህ የመጣችሁ ሁሉ እንኳን ደህና መጣችሁ። እንደዚሁም ደግሞ ከዓለም ዙሪያ ይህንን ፕሮግራም የምትከታተሉ ሁሉ እንኳን በሰላም መጣችሁ ማለት እንፈልጋለን። ዛሬ የምንካፈለው ታገለግለው ዘንድ የተከፈተን በር ሰጥተኋል። ሃሌሉያ። ታገለግለው ዘንድ ምንን ሰጥተኋል? የተከፈተን በር ሰጥቶሃል። ሃሌሉያ። መጽሐፍ ቅዱስ ላይ ሁላችንም የምናውቀው የእግዚአብሔር ቃል ክፍል አለ። በትንሹም ቢሆን የምንጠቅሰው ወይም ለብቻው ነጥለን የምንጠቅሰው ቢሆንም ግን ራእይ ምዕራፍ 3 ቁጥር 8 ላይ እግዚአብሔር ሲናገር ምን አለ? በፊላደልፊያ ላለችው ቤተ ክርስቲያን በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም ምን አላልክምና
አልካድክምና ብሎ እግዚአብሔር የተከፈተን በር ለዚያ ቤተ ክርስቲያን ሲሰጥ እንመለከታለን። እግዚአብሔር በርን ሲከፍት የሚዘጋ የለም። ያም ማለት መጽሐፍ ሲናገር በረከት በጻድቅ ራስ ላይ ነው ይላል። እግዚአብሔር በር ለአንድ ሰው ከከፈተ በሚሄድበት ስፍራ ሁሉ በሮች ይከፈቱለታል። ያም ማለት በሱ ፊት ሊቆም የሚችል የለም። አንድ በር ብቻ ሳይሆን ሁሉም በሮች በፊቱ የተከፈቱ ይሆናሉ። ለዛ ነው ማንም ሊዘጋው አይችልም ይላል። በጌታ ዘንድ በር ከተከፈተላችሁ በሰው ዘንድ በር ሊዘጋባችሁ አይችልም። ማለትም እግዚአብሔር በርን ከከፈተላችሁ፣ ይሄንን ታላቅ በር ከከፈተላችሁ ሰዎች የትኛውንም ትንሽ በር ሊዘጉባችሁ አይችሉም። የቋንቋን በር ሊዘጉባችሁ አይችሉም። የብሔርን በር ሊዘጉባችሁ አይችሉም። የሃይማኖትን በር ሊዘጉባችሁ አይችሉም። የሀገርን በር ሊዘጉባችሁ አይችሉም። ምክንያቱም አንድ ታላቅ በር ከእግዚአብሔር ዘንድ ተከፍቶላችኋል። ለዛ ነው ታገለግለው ዘንድ የተከፈተን በር ምን ብሎሃል? ሰጥቶሃል። ይሄ ታላቅ በር ከእግዚአብሔር ዘንድ የሚከፈት ነው። ግን ሌላው ትንንሹ በር በሰዎች ዘንድ የሚከፈት ነው። ግን እግዚአብሔር እዚህ ጋር ሲናገር ምን አለ? በፊትህ ማንም ያንን በር ሊዘጋብህ አይችልም። ክብር ለጌታ ይሁን። የሐዋርያት ሥራ ምዕራፍ 16 ላይ በሐዋርያት ዘመን በጣም ድንቅ ነገሮችን ሲሆኑ እንመለከታለን። በሐዋርያት ዘመን የመላእክት እንቅስቃሴ ፒክ ላይ የደረሰበት ነበር። ከዛም በኋላ ሌሎችም ቅን በሆኑ እግዚአብሔርን በሚወዱ እግዚአብሔርን በሚፈሩ በቅድስና በሚመላለሱ ሰዎችም ዘንድ እንደዚሁ የመላእክት እንቅስቃሴ በኃይል የነበረባቸው ጊዜዎች ነበሩ። ግን ደግሞ የሐዋርያት ዘመን ደግሞ ከነዛው ሁሉ የተለየ ወይም አንዱ ነው። መላእክት በመካከላቸው እንደ ሰው ሲያገለግሏቸው፣ ሲንቀሳቀሱ በመካከላቸው አብሯቸው ሲሆኑ በርን ሲከፍቱላቸው ትመለከታላችሁ። የሐዋርያት ሥራ ምዕራፍ 16 እና ምዕራፍ 5ን አንድ ላይ እናያቸዋለን። ምዕራፍ 5 ቁጥር 16 ላይ ምን ይላል? ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ድውያንና ርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎችን ይሰበስቡ ነበር፣ ሁሉም ይፈወሱ ነበር። ሊቀ ካህናቱ ግን የሰዱቃውያን ወገን ሆነውም ከእርሱ ጋር የነበሩትን ሁሉ ተነሱ፣ ቅናትም ሞላባቸው፣ በሐዋርያትም ላይ እጃቸውንም ጭነው በሕዝቡ ወህኒ ውስጥ አኖራቸው። የጌታ መልአክ ግን በሌሊት የወህኒውን ደጅ ከፍቶ አወጣቸውና ሂዱና ቆማችሁ የዚህን የሕይወት ቃል ሁሉ ለሕዝብ በመቅደስ ንገሩ አላቸው ይላል። ታገለግለው ዘንድ የተከፈተን በር ምን ብሎሃል? ሰጥቶሃል። እዚህ ጋር ይሄ በር ሲከፈትላቸው ምንድን ነበረ መልአኩ ያላቸው? የዚህን የሕይወት ቃል በሕዝብ ሁሉ ፊት በመቅደስ ምን በሉ አላቸው? ስበኩ፣ ንገሩ አላቸው። እግዚአብሔር የሚሰጣችሁ ወይም የሚከፍትላችሁ በር እሱን ታገለግሉት ዘንድ ነው። ያ ታላቅ በር ሌሎችን ታናናሽ በሮች ሁሉ ያስከፍታል። ያ ማለት ይሄ ትልቅ በር አንድ ሰው ከተከፈተለት በሰው ዘንድ የሚዘጋበት በር አይኖርም። ለአገልግሎቱ የሚያስፈልገውን ለተሰጠው ዓላማ የሚያስፈልገውን ሪሶርስ ሁሉ በሰዎች ዘንድ ይከፈትለታል። ምክንያቱም ከእግዚአብሔር ዘንድ ይሁንታን አግኝቷል። ክብር ለጌታ ይሁን። ስለዚህ እነዚህ ሰዎች ተነሱ፣ ወደ መቅደስ ሄዱ። ማልደውም ወደ መቅደስ ገብተው ምን አሉ ይላል? አስተማሩ ይላል። ቁጥር 21 ላይ ማልደው ወደ መቅደስ ሄደው ምን አሉ? አስተማሩ። ዛሬ ማለዳ በዚህ ስፍራ ያለን የበርን ሚኒንግ ማወቅ አለብን። እግዚአብሔር በርን ሲከፍትልን ለምን እንደከፈተልን ማወቅ አለብን። ያንን አውቀን በዛ በር ካለፍን በምድር ላይ የሚዘጋ አንዳች በር በእኛ ላይ አይኖርም። ክብር ለጌታ ይሁን። ስለዚህ እዚህ ጋር ምን አደረጉ? ገብተውም በመቅደስ አስተማሩ። ከዛም ደግሞ ሊቀ ካህናቱና እነዛ እጃቸውን ጭኖባቸው የነበሩ ሰዎች ደግመው ወደ እነሱ መጡ። እንደገና በወህኒ ሊያኖሯቸው ወደዱ። ቁጥር 25 ላይ ሕዝቡን እያስተማሩ በመቅደስ ናቸው ብሎ ምን አለላቸው ይላል? አወራላቸው ይላል። እግዚአብሔር በር ከፍቶላቸዋል። በወህኒ ውስጥ የተዘጋባቸውን በር ምን ብሎላቸዋል? ሰብሮላቸዋል፣ ከፍቶላቸዋል። የእነዚህ ሰዎች መገኛ የት ነበር? ማልደው በመቅደስ ተገኙ ይላል። ከዛም በኋላ እንደገና ያንን በጠየቁ ጊዜ ያሰሯቸው ሰዎች ወዴት እንደሄዱ እነዚህ ሰዎች ማሰብ በጀመሩ ጊዜ ምን ብሎ አወራላቸው ይላል? ሕዝቡን እያስተማሩ በመቅደስ ናቸው ብሎ አወራላቸው።
ዛሬ ማለዳ እግዚአብሔር እየተናገራችሁ ያለው ጌታ ይከፈተላችሁ ታላቅ በር አለ። አሜን። ያንን በር በመትገቡበት ጊዜ የዛኔ በሚዘጋባችሁ የትኛውን ትንንሽ በር አይኖር። አሜን። ወደ አንድ ከተማ አንድ ሰው መግባት ሲፈልግ ወይም አንድ ንጉስ መግባት ሲፈልግ የሌላ ንጉስ ትዛዝ ይፈልጋል። የከተማውን ጌት እንዲከፍቱ ማለት ነው። የከተማ በር ጠባቂዎች ወይም ደግሞ ላይት ሃውስ ላይ የሚሆኑ ሰዎች በሙሉ ድንበርን የሚጠብቁ ሰዎች ሁሉ ቀጥታ ትዛዝን የሚቀበሉት ከነገስታት ነው። የነገስታት ቀለበት ላይ ያለ ማህተም ይመታል። ያን ማህተብ ያየ ሰው ነው ያንን መክፈት የሚችለው። ከዛ በታች ያለ የትኛውም መኮንን የዛን ከተማ በር መክፈት አይችልም። ያ ትልቁ በር ነው። አንድ ጌታ አለ። ያንን መክፈት የሚችለው ንጉሱ ብቻ ነው። ከዛ በኋላ ግን ወደዛ ከተማ ስትገቡ ብዙ በሮች አሉ። የሰፈር በር ሊኖር ይችላል። የአንድ አውራጃ በር ሊኖር ይችላል። በዛ ንጉስ ስርዓት ስር ደግሞ ያለ ሌላም በር ሊኖር ይችላል። ያንን በር ግን ማንም ሊዘጋበት አይችልም። ምክንያቱም ከንጉሱ ዘንድ የትልቁን በር ይሁንታ አግኝቷል። ስለዚህ እግዚአብሔርም አንድን ሰው ይሁንታ ከሰጠው እሱ ላይ በር ሊዘጋበት የሚችል የለም። ዲያብሎስ በርን ሊዘጋበት አይችልም። ሰውም በርን ሊዘጋበት አይችልም። ክብር ለጌታ ይሁን። ስለዚህ እነዚህ ሰዎች በር ተከፈተላቸው፣ በር ተከፈተላቸው። ግን ወደ የት ሄዱ? ህዝቡን እያስተማሩ ሊያስተምሩ ወደ መቅደስ ምን ይላል አሉ ይላል፣ ማልደው ወጡ ይላል። ህዝቡን ሊያስተምሩ ወደ መቅደስ ምን ብለው ወጡ ይላል? ማልደው ወጡ ይላል። የሐዋርያት ሥራ ምዕራፍ 16 ላይ ጳውሎስ ታስሮ ትመለከታላችሁ። ከዛም በድንቅ ሁኔታ ጳውሎስና ሲላስ ታስረው ከነበረበት እግዚአብሔር ፈታቸው፣ በርን ከፈተላቸው። ያ በር በተከፈተ ጊዜ ግን ሮጠው ወደሚወዱት አልነበረም የሄዱት። ሮጠው ወደ ናፈቋቸው ኢቭን ወደሚያገለግሏቸው ሰዎች አልነበረም የሮጡት። ፈጥነው ወደሚወዷቸው ሰዎች፣ ወደ ዘመዶቻቸው አልነበረም የሮጡት። ፈጥነው ወደ ስራቸው አልነበረም የሮጡት። ግን እነዛ ሰዎች አንድ ነገር ሲያደርጉ ትመለከታላችሁ። በወይን ቤቱ ተቀምጦ የነበረውን የወይን ቤቱን ጠባቂ ሲነገሩት ትመለከታላችሁ። የተከፈተላቸው በር እድል ነበረ። ያ እድል ደግሞ የታላቅ ነገር እድል እንጂ የታናሽ ነገር እድል አይደለም። ዛሬ ይሄንን በር ያወቀ ሰው በህይወቱ ትልቅን ሩጫ ይሮጣል። በህይወቱ ታላቅ ሩጫን ይሮጣል። የሚገርማችሁ እግዚአብሔር ለብዙ ሰው ይናገራል። የተከፈተን በር ሰጥቻለሁ ብሎ ለብዙ ሰው ያልተናገረው እንዲያውም ያለ ሁላ አይመስለኝም እዚህ ቦታ ላይ። የተከፈተን በር ሰጥቻለሁ ብሎ እግዚአብሔር ለብዙዎቻችን ተናግሮናል። ግን ስንሄድ የሚገጥመን ያ አይደለም። ለምን? በትልቁ በር እስካልገባችሁ ድረስ ሌላ በር ሁሉ ዝግ ነው። ይሄ ትልቅ በር ደግሞ እግዚአብሔር ዛሬ ማለዳ እየተናገረ እንዳለው ታገለግለው ዘንድ እግዚአብሔር የሰጠህ በር ነው። ታገለግዩ ዘንድ እግዚአብሔር የሰጠሽ በር ነው። ዜና ምዕራፍ 29 ቁጥር 11 ላይ ሲናገር ምን አለ? ልጆቼ ሆይ በፊቱ ትቆሙና ታገለግሉት ዘንድ እግዚአብሔር ምን ብሏችኋል ይላል? መርጧችኋል። አገልጋዮቹ ትሆኑ ዘንድ እግዚአብሔር ምን ብሏችኋል? መርጧችኋል። አገልጋዮቹ ትሆኑ ዘንድ እግዚአብሔር መርጧችኋል። አንተን አገልጋዩ ትሆን ዘንድ መርጦሃል። አንቺን አገልጋዩ ትሆኚ ዘንድ መርጦሻል። ስለዚህ ምን አትበሉ አላቸው? ቸል አትበሉ። ምክንያቱም ታገለግሉት ዘንድ ምን ብሏችኋል? መርጧችኋል። እግዚአብሔር ሃንድ ፒክ አድርጓችኋል። ለምን? ታገለግሉት ዘንድ። እግዚአብሔር ከዚህ በኋላም በር የሚከፍትላችሁ ታገለግሉት ዘንድ ነው። በዛ ትልቅ በር የሚገባ ሰው ከዛ በኋላ በህይወቱ ሊዘጋ የሚችል አንዳች በር አይኖርም። የእግዚአብሔር ዓላማ ምንድን ነው? እግዚአብሔር አንድን ሰው ሲጠራው ህይወቱ ሁሉ ይባረካል። በሱ ስራ ያለው ነገር ሁሉ ሲባረክ ትመለከታላችሁ። ለምን? ያ ሰው በዛ ትልቅ በር ገብቶ ሌላውን ሁሉ አስከፍቷል። እግዚአብሔር ሁልጊዜም እኛ የራሳችንን ማሳ እንድናርስ አይፈልግም። የበረከት ሰው የራሱን ህይወት የሚያርስ ሰው አይደለም። የበረከት ሰው ለራሱ የሚሮጥ ሰው አይደለም። ግን የበረከት ሰው እግዚአብሔር በከፈተለት ታላቅ በር የሚሮጥ ሰው ነው። ለዛ ነው በመጽሐፍ ቅዱስ ስትመለከቱ እግዚአብሔር ለእስራኤል ስርዓትን ሲያስተምር ሌዊ እንዳያርስ ከልክሏል። የሌዊ ወገን እግዚአብሔርን ያገለግለው ዘንድ የመረጠው ወገን እንዳያርስ ከልክሎታል። ለምን? ምክንያቱም ለራሱ እያረሰ ለእግዚአብሔር ማረስ የሚችል የለም። ለዛ ነው የሌዊን እርሻ ህዝቡ ነበረ የሚያርሰው። እስራኤል ደግሞ እግዚአብሔርን ትተው ስርዓት በራቃቸው ጊዜ ደግሞ ሌዋውያን ወይም ካህናት ወጥተው ያርሱ ነበር።
በመጨረሻ ደግሞ እግዚአብሔር ወደ እነሱ ሲመለስ በነቢያቱ ሲናገራቸው ምን ይላል? ህዝቡ ወደ ምን ይመለስ? ወደ እርሻው ይመለስ፣ ወደ ሌዊ እርሻ ይመለስ ብሎ እግዚአብሔር ሥርዓትን ሲመልስ ትመለከታላችሁ። ሥርዓት ሲመለስ ህዝቡ የሌዊን እርሻ ያርሳል፣ ካህናት ወደ ማጠኛቸው ይመለሳሉ። ያ ነበረ የዛች ሀገር የበረከት ምክንያት። ዛሬ በዚህ ማለዳ እዚህ ጉባኤ ያላችሁ ሰዎች እግዚአብሔር ለዚህ ህይወት አልጠራችሁም፣ ታገለግሉት ዘንድ በርን ከፍቶላችኋልና። ሌዋውያን በሚያርሱ ጊዜ የእስራኤል እርግማን ጊዜ ነበረ፣ የእስራኤል የወድቀታቸው ጊዜ ነበረ። ግን ደግሞ ሌዊ ወደ ማጠኛው ሲመለስ፣ ወደ መቅደሱ ሲመለስ ለእስራኤል የበረከት ጊዜ ነበረ። የእግዚአብሔር ዓላማ ይሄ ነው ማለት ምን ማለት ነው? አንስራ ማለት ነው አይደለም። አንሩጥ ማለት ነው አይደለም። ተማሪዎች ናቸው አንማር ማለት ነው አይደለም። ግን እግዚአብሔር በርን የከፈተላችሁ የራሳችሁን ማሳ ወይም ታርሱ ዘንድ የራሳችሁን ፍላጎት ትፈጽሙ ዘንድ አይደለም። ግን በዛ በተከፈተ በር ውስጥ ግን እግዚአብሔር የያዘላችሁ አንድ ሚሽን አለ። ዛሬ ወደ ስራችሁ ስትሄዱ እግዚአብሔር ያስቀመጠው ሌላ ታላቅ ነገር አለ። በምትሰሩበት መስሪያ ቤት ከምትሰሩት ሬጉላር ወይም ከሶስት ሰዓት እስከ 11 ሰዓት ከምትውልበት ስራ በላይ እግዚአብሔር ለዛ ቦታ ያስቀመጣችሁ ታላቅ ዓላማ አለ። በዛ በር ገብታችሁ መሮጥ ስትጀምሩ ሌላው በር ሁሉ ይከፈትላችኋል። ባለቃችሁ ዘንድ የተዘጋ በር ሊኖር ይችላል፣ እስከ ዛሬ ይከፈትላችኋል። በሌሎች ሰዎች ዘንድ የተዘጋ በር ሊኖር ይችላል፣ ይከፈትላችኋል። ለምን? እግዚአብሔር በከፈተላችሁ በታላቁ በር ገብታችኋል። ታውቃላችሁ አይደለም? የተለያየ አይነት በር አለ። ለምሳሌ ስጋ የሚከፍተው በር አለ። እንደገና ደግሞ ጠላት ዲያብሎስም የሚከፍተው በር አለ። ደግሞ እግዚአብሔርም የሚከፍተው በር አለ። በር የኮሚኒኬሽን ምልክት ነው። ለምሳሌ ከዚህ ክፍል ስትወጡ ወይም ይሄንን በር ስታልፉ ከዚህ ውጪ ካለው ዓለም ጋር ትገናኛላችሁ። ይሄንን በር አልፋችሁ ወደዚህ ስትመጡ ደግሞ እዚህ ውስጥ ካለው ዓለም ጋር ትገናኛላችሁ። ለምሳሌ አሁን ይሄኛው በር ክፍት ነው፣ ግን ይሄ በር ዝግ ቢሆን ኖሮ ውጪ ያለው መብራትና ይሄኛው መብራት አይገናኙም። ለምሳሌ ውጪ ብርሃን ሆኖ ወይም ውጪ ሙቀት ሆኖ እዚህ ብርድ ሊሆን ይችላል። እዚህ ምክንያቱም ይሄን ክፍል የሚያበሩት እነዚህ መብራቶች ናቸው። እዚህ ለምሳሌ እኔ ላይ ቢጫ መብራት እየበራ ነው፣ እናንተ ላይ ወደ ነጭ ሰማያዊ የሚጠጋ መብራት እየበራ ነው። ከዚህ ስትወጡ ግን ያን አታገኙትም፣ ከዛም ስትገቡ ይሄን አታገኙትም። በር ኮሚኒኬሽን ነው። በር ሲከፈት ወደ አንድ ዓለም አክሰስ ይሰጣቸዋል። ለዛ ስጋ የሚከፍተው በር ምንድን ነው? መጽሐፍ ሲናገር በስጋው የሚዘራ ከስጋው ምንን ያጭዳል ይላል? መበስበስን ያጭዳል ይላል። ሰዎች በራሳቸው ታግለው የሚከፈት በር፣ እናንተ በራሳችሁ ታግላችሁ ያስከፈታችሁት በር ሁሉ ሞትን ያጨዳችሁበት ነው። ለምን? መጽሐፍ ሲናገር በስጋው የሚዘራ ከስጋው ምንን ያጭዳል ይላል? መበስበስን ያጭዳል ይላል። እንደዚሁም ደግሞ የጨለማው መንግስት የሚከፍተው በር አለ። ያ ወደ ምን የሚከፈት ነው? ወደ ጨለማ የሚከፈት በር ነው። ያንን በር አልፋችሁ ስትሄዱ ወደ ጨለማ ትሄዳላችሁ። ለዛ ነው አንዳንድ ሰዎች ደስ ይላል ትልቅ በር ተከፈተላችሁ ትላላችሁ። ወይ የትምህርት በር ሊሆን ይችላል፣ የስራ በር ወይም የህይወት በር፣ የትኛውንም የትዳር በር ተከፈተላቸው ትሉና ተደስታችሁ ደግሳችሁ፣ ነገር ግን በምሽቱ በዛው ምሽት ሰዎች ሲያለቅሱ ትመለከታላችሁ፣ ሲያዝኑ ትመለከታላችሁ፣ ሲያነቡ ሲጸጸቱ ትመለከታላችሁ። ለምን? ያን በር ሲከፈት የሚከፍተው ኮሚኒኬሽን አለ፣ የምትገናኙት ዓለም አለ። ግን ከዚህ በተቃራኒ እግዚአብሔር የሚከፍተው በር ደግሞ ከሰማይ ጋር ያገናኛቸዋል፣ በሰማይ ውስጥ ካለው ጋር ያገናኛቸዋል። ያ ደግሞ ምንድን ነው? ሰላም ደስታና በመንፈስ ቅዱስ የሆነ ምንድን ነው? ሰላም ጽድቅ በመንፈስ ቅዱስ የሆነ ደስታ ናቸው። ከዚህኛው ዓለም ጋር ትገናኛላችሁ። ለዛ ነው በህይወታችሁ ብዙ ታግላችሁ ያስከፈታችኋቸው በሮች የእናንተ የመክሰር ምክንያታችሁ፣ የሞት ምክንያት የሆኑት ለምንድን ነው? ያ በስጋ የተከፈተ በር ነው። ወይም ደግሞ አንዳንዴ ድንገት የመጣ ዱብዳ መስሎ ታምራትም መስሎ የተከፈተ በር፣ ግን ስትሄዱበት ያዘናችሁበት በር ለምንድን ነው? ያ በጨለማ የተከፈተ በር ሊሆን ይችላል። ግን እግዚአብሔር አምላክ በርን ሲከፍት ግን ከዛ በኋላ በህይወታቸው የሚዘጋ በር ሊኖር አይችልም። ሃሌሉያ። እግዚአብሔር ደግሞ በርን የሚከፍተው ለአንድና ለአንድ ኮንዲሽን ብቻ ነው። ያም ደግሞ ታገለግሉት ዘንድ ነው። እዚህ ያላችሁ ሰዎች ቅድም እንዳልነው መጀመሪያ ስንጀምር ሁሉም ሰው እዚህ ዓላማ ያለው ሰው ነው። እዚህ የተሰበሰበ ሁሉም ሰው ከበርቴ ነው። እዚህ የተሰበሰበ ሁሉም ሰው መኳንንትና ነገስታቶች ናቸው።
ያ ማለት በራሳችሁ ማሳ የምትገደቡ ሰዎች አይደላችሁም። እግዚአብሔር እንድታርሱት የጠራችሁ ሌላ ትልቅ ማሳ አለ። ስለዚህ በእግዚአብሔር በከፈተልን በር እንሩጥ። ዛሬ ማለዳ እግዚአብሔር የተናገራችሁ ያለው የተከፈተላችሁ ታላቅ በር አለ። ሚገርማችሁ የሌዊ ሚስጥር ስትመለከቱ ሌዊ ከህዝቡ እርሻ ሁሉ እንዲበላ ተፈቅዶለታል፣ ግን የህዝቡ እርሻ ሁሉ እሱ እንዲሆን አልተፈቀደለትም። ለምሳሌ እኔ የሌዊ ዘር ብሆን ወደ እናንተ ቤት መጥቼ እህልን ብጠይቅ ያ ማሳ የኔ ነው። የእናንተ ማሳ የማን ነው? የእኔ ማሳ ነው። ወንድሜ አረጋ ያረሰው እኔ ያረስኩት ይመስል ድረስ ከእሱ እንደፈለኩ መጠቀም እችላለሁ። እንደዚህ ነበር የተፈቀደላቸው። ግን ደግሞ ወንድሜ ፓስተር አረጋ ያረሰውን ማሳ ወይም የእሱ የሆነው ማሳ ደግሞ የእኔ እንዲሆን አልተፈቀደልኝ። የበረከት ሰዎች እንደዚህ አይነት ናቸው። ከዚህ የተነሳ በእስራኤል ያለው ሀብት ሁሉ የሌዊ ነበር። ሌላው ከሌዊ በታች ነበር። ከሌላው ነገድ ውስጥ በእርሻ የተባረኩ ነገዶች ነበሩ። በከብት የተባረኩ ነገዶች ነበሩ። በከብት ብዙ ከብት የነበራቸው ብዙን ማሳ የሚያርሱ ሌሎች ነገዶች ነበሩ። ሌዊ በእጁ አንድ ከብት የለውም፣ የሚያርሰው ማሳ የለውም፣ ግን የህዝቡ ማሳ ሁሉ የሱ ነበር። ለዛ ነው እግዚአብሔር ሲናገር ያላረሳችሁትን አበላችኋለሁ ብሎ የተናገረው። ለዛ የምትመለከቱት ሁሉ በዚህ ምድር የምትመለከቱት ሁሉ የእናንተ ነው። መቼ? በዚህ ታላቅ በር ገብታችሁ መሮጥ ስትጀምሩ። እግዚአብሔርን የሚያገለግል ሰው በምድር ያለ ሀብት ሁሉ የእሱ ነው። በማንም እጅ ሊሆን ይችላል፣ ግን የእሱ ነው። እንዲጠቀምለት ተወስኖለታል። ለምን? ምክንያቱም እያረሰ ያለው የልዑል አምላክ የእግዚአብሔርን ማሳ ነው። ለዛ ነበር የተፈቀደላቸው። ጳውሎስ ሲናገርም ያንን የተናገረው የሚያርሱት ማሳ የላቸው፣ ግን በምድር ያለ ማሳ ሁሉ የነሱ ነበረ። ምንም የሌላቸው ይመስላል፣ ግን ዓለም ሁሉ የነሱ ነበረች። ሁሉም የነሱ ነበር። ስለዚህ በዚህ ስፍራ ያላችሁ ሰዎች ሁሉ ሁላችሁም ይሄንን እመኑ። እግዚአብሔር ከዚህ ስፍራ ስትወጡ የማይፈቅድላችሁ ሪሶርስ የለም። መቼ? የእሱን ማሳ ማረስ ስትጀምሩ። ለዛ ነው እዚህ ጋር ታገለግለው ዘንድ መርጦሃልና ያለ። ቸል አትበል። እግዚአብሔር ታላቅ በር ከፍቶላችኋል። ባላችሁበት ሀገር የተከፈተላችሁ በር አለ። በምትኖሩበት ስፍራ የተከፈተላችሁ በር አለ። በምትሰሩበት መስሪያ ቤት የተከፈተላችሁ በር አለ። ስራውን ብቻ አትመልከቱ፣ ወይም በምድር ያለውን ትንሹን ነገር ብቻ አትመልከቱ። እግዚአብሔር የከፈተላችሁ በር ውስጥ ገብታችሁ በዛ መሮጥ ግን ስትጀምሩ ከዛ በኋላ በህይወታችሁ ላይ ገደብ አይኖርም። ስለዚህ ለዚህ ነበር የተወሰነው። ይህንን ፈቃድ የሚፈጽም በዚህ በር ውስጥ የሚሄድ ሰው ምንም አልተከለከለም። እግዚአብሔርም ደግሞ ዲፌንድ ያደርገዋል። ለዛ ነው እግዚአብሔር የእስራኤልን ህዝብ ለፈርዖን ቆሞ ሲሟገትለት ታያላችሁ። ያገለግለኝ ዘንድ ምን በላለው? ህዝቤን ምን በላለው? ልቀቅ አለ። ያገለግለኝ ዘንድ ምን በል? ህዝቤን ልቀቅ። እያገለገለ በባርነት መኖር አይችልም። እያገለገለ በድህነት መኖር አይችልም። እያገለገለ ታናሽ ሆኖ መኖር አይችልም። ለዛ ያገለግለኝ ዘንድ ህዝቤን ልቀቅ አለ። ልክ እንደዚሁ እግዚአብሔርን የሚያገለግል ሰው በሚሄድበት ቦታ ሁሉ እግዚአብሔር አብሮ ይቆምለታል፣ ዲፌንድ ያደርግለታል። ያም ማለት ይሄ ሰው ስለሚያገለግለኝ ይሄን በረከት ስጠው ብሎ እግዚአብሔር ይናገራል። ወደ ታላላቆች ይሄዳል። ይሄ ሰው ከኔ ጋር ስለቆመ ይሄንን ስጠው ብሎ እግዚአብሔር ያስፈቅድለታል። ለምን? ያ ሰው የሚሮጠው እግዚአብሔር በከፈተለት በዛ በታላቁ በር ነው። መጽሐፍ አስቴር ምዕራፍ 4 ላይ ሁላችንም የምናውቀው ክፍል አለ። አስቴር እና መርዶኪዮስ ሲነጋገሩ እንሰማለን። እዛ ላይ ግን አንድ ነገር ዛሬ እንድንመለከት እፈልጋለሁ። እግዚአብሔር በርን ሲከፍት እድልን እየሰጠ ነው። የዛሬ መልእክቴ በዚህ ዙሪያ ይሆናል። በር ምንድን ነው? እድል ነው። እስቲ በሉ እስቲ በር እድል ነው በሉ እስቲ። በር ምንድን ነው? እድል ነው። እግዚአብሔር የሚከፍትላችሁ በር ሁሉ እድል እየሰጣችሁ ነው። በሕይወታችሁ ታላቅ ነገር አድርጋችሁ እንድታለፉ እድል እየሰጣችሁ ነው።
መጽሐፍ ቅዱስ ላይ የእምነት አባቶች ተብለው የተመሰከረላቸው ሰዎች አሉ። ከነሱ መሃል እንድትጠሩ ከነሱ ጋር እንድትከብሩ እግዚአብሔር እድል እየሰጣችሁ ነው። አስቴር እዚህ ጋር የአንድ ንጉስ በእስራኤል የነገሰ የአንድ ንጉስ ሚስት ሆና የእሱ ባለቤት ሆና መኖር የምትችልበት እድል ነበረ። ግን እግዚአብሔር በር ሲከፍትላት ግን ሌላ ታላቅ እድል ሰጣት። ያም እድል ከእስራኤል ህዝብ ጋር የመክበር ነበር። ብዙ ነገስታት በእስራኤል ዘንድ ኖረዋል። እነዛ ነገስታት ደግሞ ብዙ ሚስቶች ነበሯቸው። አስቴር ከዛ አንድ ሁና መቅረት ትችል ነበር። ግን እግዚአብሔር ይሄን በር ሲከፍት የዘላለምን እድል ከፈተላት። በር እግዚአብሔር የሚከፍትላችሁ እግዚአብሔር የተከፈተን በር ሰጥቻለሁ የሚለው የዲቫይን ግሎሪ ፓርቴከሮች ትሆኑ ዘንድ ነው። እግዚአብሔር በዘላለም የያዘውን ታላቅ ክብር መካፈል ትችሉ ዘንድ ነው። እከሌና እከሌ በምድር ላይ ኖሩ ተብሎ በቤተሰባችሁ ብቻ የምትታወቁ ሳይሆን ትውልድ ሁሉ የሚያነሳችሁ፣ ትውልድ የሚያያችሁ፣ የሚያመሰግናችሁ፣ የሚያስታውሳችሁ ታላላቆች ኃያላን ሆናችሁ ትኖሩ ዘንድ ነው። አስቴር በዚህ ክፍል የምንመለከተው በር ተከፈተላት። ወደ ንጉሱ ጓዳ አንድ በር ተከፈተላት። ከዛም የምንመለከተው አንድ ነገር አለች። ይሄ ምናልባት ብዙዎቻችን ብለነው ሊሆን ይችላል። መርዶክዮስ በመልእክተኛ በላከባት ጊዜ ቁጥር 10 ላይ አስቴር የመለሰችውን መልስ እንመለከታለን። ቁጥር 11 ላይ ምን ይላል? አስቴር ለመልእክተኛው ስትመልስለት የንጉሱ ባሪዎችና በሀገሩም የሚኖሩ ሕዝብ ሁሉ ወንድም ወይም ሴት ቢሆን ሳይጠራ ወደ ንጉሱ ወደ ውስጠኛው ወለል የሚገባ ሁሉ በሕይወት ይኖር ዘንድ ንጉሱ የወርቁን ዘንግ ካልዘረጋለት በቀር እርሱ ይሞት ዘንድ ሕግ እንዳለ ያውቃሉ። እኔ ግን ወደ ንጉሱ ለመግባት ይሄንን 30ውን ቀን ምን አላልኩም ይላል አልተጠራሁም ብላ መለሰችለት። መርዶክዮስ ስላከባት የእስራኤል ህዝብ በጭንቅ ነበረ፣ አይሁድ ሁሉ በጭንቅ ነበረ። ወደ አስቴር ያንን ሲልክባት ልክ እንደ አንድ ትብብር ደብዳቤ ማለት ነው የመለሰችለት መልስ ትመለከታላችሁ። ንጉሱ ያንን የወርቅ ዘንግ ዘርግቶ በህይወት እንዲኖር ከፈቀደለት በቀር ወደዛ ወለል የሚገባ ሁሉ እንዲሞት ህግ እንዳለ ያውቃሉ ብላ ጠየቀች። ህግ አለ፣ በር ተከፍቶላታል። ግን አስቴር የመለሰችው መልስ ምንድን ነበረ? ህግ አለ፣ ወደዛ ከገባውና ንጉሱ ያንን ካላደረገ ልሞት እችላለሁ አለች። ግን መርዶክዮስ እዛ ጋር አንድ ነገር ተናገራት። መልእክተኛው በተመለሰ ጊዜ መርዶክዮስ ምን አለው? ቁጥር 13 ላይ ሂድና ለአስቴር እንዲህ በላት አለው፣ አንቺ በንጉሱ ቤት ስለሆን ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ። በዚህ ጊዜ ቸል ብትይ፣ ቅድም ምናለን? ታገለግለው ዘንድ እግዚአብሔር መርጦሃልና ምን አትበላለን? ቸል አትበል። በዚህ ጊዜ ቸል ብትይ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። አንቺና የአባትሽ ቤት ግን ምን ትላላችሁ? ትጠፋላችሁ። ደግሞስ ወደ መንግስት የመጣሽው እንደዚህ ላለው ጊዜ እንደሆነ ማን ያውቃል? እዚህ ጋር ትመለከታላችሁ። አስቴር ይሄንን እድል ባትወስድ ኖሮ ልክ መርዶክዮስ እንደተናገረው ለአይሁድ ከሌላ መዳን ሆኖ ሊሆን ይችላል። ግን አስቴርና የአባቷ ቤት ግን ይጠፉ ነበረ። አንዲት ሴት የንጉስ ሚስት የነበረችና ታልፍ ነበረ። ግን እግዚአብሔር የከፈተው ግን ታላቅ በር የዚህ ትንሽነት በር አልነበረም። እግዚአብሔር ሌላ የከፈተላት በር ነበር። ወደዛ ስፍራ ሲወስዳት እግዚአብሔር የሰጣት እድል ነበረ። ምን አይነት እድል? ከነ ዳዊት ከነ አብርሃም ከነ ሙሴ ጋር አብራ ለመቆም የተሰጣት እድል ነበረ። ዛሬ የትም ቦታ ላይ ያላችሁበት ቦታ ላይ የተከፈተላችሁ በር እግዚአብሔር ከነዚህ ኃያላን መሃል እንድትቆሙ የሰጣችሁ በር ነው። እናንተና የአባታችሁ ቤት የማትታወሱበት አዘቅት ውስጥ እንድትገቡ ሳይሆን ከኃያላን ጋር ከፍ ከፍ እንድትሉ እግዚአብሔር የሰጣችሁ እድል ነው። በር እድል ነው። ትውልዳችሁን የምታተርፉበት እድል ነው። አስቴር ይሄንን በር ውስጥ በመግባቷ እሷና የአባቷን ቤት አተረፈች። ከዛም በኋላ ደግሞ አይሁድን። እግዚአብሔር ዛሬ የከፈተላችሁ ታላቅ በር እንዲህ አይነት ክብር ወደ ቤታችሁ ይመጣ ዘንድ ነው። ከዛም አስቴር ያንን አደረገች። ዛሬ ከኃያላን መሃል ሆነች። ምን ልላችሁ ነው? እግዚአብሔር ታገለግለው ዘንድ ምን ብሎሃል? መርጦሃል ሲል እግዚአብሔር እድል ሰጥቶሃል እያለ ነው።
እድል ሰጥቷል። እስራኤልን እድል ሰጥቷል። በመድር እንዳለው እንደሌላው ተቀበዝባዥ ህዝብ ሆኖ እንዳይኖር ግን እግዚአብሔርን በማገልገል እግዚአብሔርን በማክበር እንዲከበር እስራኤልን ምን ብሎታል? እድል ሰጥቷል። ታገለግለው ዘንድ ምን ብሎሃል? መርጦሃልና ቸላት በል እድልን ሰጥቷል። ተከበር ዘንድ እድልን ሰጥቷል። የተባረክት ሆን ዘንድ እድልን ሰጥቷል። ትውልድህን አንተና ያባተን ቤት ታተርፍ ዘንድ እድልን ምን ብሎሃል? ሰጥቷል። ግን ባለማወቅ የዘጋናቸው ብዙ በሮች ሊኖር ይችላሉ። እግዚአብሔር ሰጥቶን እንደ አስቴር የዘጋናቸው በሮች ሊኖር ይችላሉ። ወደ አንድ ህዝብ እግዚአብሔር ወስዳችኋል፣ ግን ባለማወቅ ወይም ደግሞ ባለማመን በመፍራት የዘጋችሁት በር ሊኖር ይችላል። ግን ያ በር በዛ ህዝብ መሃል ታላቅ እንድትሆኑ የተሰጣችሁ እድል ነበር። ዛሬ እግዚአብሔር ታላቅን በር ከፍቼላችኋለሁ ብሎ ሲናገር ምን እያለ ነው? ላንተ፣ ላንቺ፣ ለአባት ቤት፣ ለዘርሽ፣ ለትውልድሽ ምን ብዬሻለሁ? እድልን ሰጥቼሻለሁ እያለ እየተናገራችሁ ነው። በር እድል ነው። እድል ነው። ቻንስ ነው። በምድር ብዙዎች አሉ፣ ብዙ ተቅበዝባዥ አለ። ግን ለአንድ ሰው እግዚአብሔር ወደ ጓዳው መጥቶ ይህን በር ከፍቼልሃለሁ ሲለው እድል እየሰጠው ነው። ከምትመለከተው ሁሉ ትለይ ዘንድ እድልን ሰጥቼሃለሁ። ለዛ ነው አስቴርን መርዶክዮስ ያሳያት። እስቲ ዞር ብላችሁ ተመልከቱ፣ በቀኛችሁ በግራችሁ ያለውን። ቅድም ያልኳችሁ መጀመሪያ ሰላም ስንባባል እዚህ ያለ ሰው ሁሉ እንዲህ አይነት እድል የተሰጠው እዚህ። ያንን አትመለከቱም፣ ግን ውጡና ከዚህ ተመልከቱ። ወደ ላይ እዩ፣ ወደ ታች እዩ፣ ወደ ቀኝ፣ ወደ ግራ፣ ወደ ሰሜን፣ ወደ ደቡብ ተመልከቱ። የምትመለከቱት ህዝብ አይነት እንዳትሆኑ፣ የምትመለከቱት ሰው አይነት እንዳትሆኑ እግዚአብሔር ወደ ጓዳችሁ መጥቶ እድልን ሰጥቷችኋል። ኃያላን እንድትሆኑ እንድትከብሩ እግዚአብሔር እድልን ሰጥቷችኋል። ዛሬ እግዚአብሔር እንደዚህ መጥቶ ግን ለእኛ ሲናገር ምን እያለ ነው? እንደዛ እንዳትሆኑ እድልን እየሰጣችሁ ነው። ወደዚህ በር የሚገባ ግን ይከብራል። በዚህ በር ያለው የሰማይ ክብር ነው። ቅድም ባልነው በስጋ በር ውስጥ ስትገቡ የሚገኘው የስጋ ክብር ሊሆን ይችላል። ስቲል ሞት ነው፣ ነገ የማይኖር ነው፣ ነገ የሚጠፋ ነው። ግን የስጋ ፖዚሽን አለው። ዲያብሎስ በከፈተው በር ሰው ዘው ብሎ ሲገባ እዛ ውስጥ ደግሞ ሌላ ፖዚሽን ያገኛል። ግን እግዚአብሔር በከፈተው በር ግን ስትገቡ የሰማይን ድርሻ ታገኛላችሁ። ወደ ሰማዩ ዙፋናችሁ መወጣጫ መሰላል ታገኛላችሁ። እዚህ ያለ ሰው ሁሉ ይሄ እድል የተሰጠው ሰው ነው። እዚህ ያለው ሰው ሁሉ ይሄ በር የተከፈተለት ነው። ይሄ ታላቅ እድል የተሰጠው ሰው ነው። ስለዚህ ምን በል? ቸል አትበል። ዛሬ ይህንን ተረድታችሁ ከዚህ ቦታ የምትሄዱ ሰዎች ሁሉ ያንን መመልከት ትጀምራላችሁ። እግዚአብሔር ባስቀመጣችሁ ስፍራ ሁሉ የሚዘጋባችሁ በር አይኖርም። ምክንያቱም ይሄን ታላቅ በር ሮጣችሁበታል፣ ይሄን ታላቅ በር ገብታችሁበታል። በረከት የተወሰነው ለእንደዚህ አይነት ሰዎች ነው። በረከት የተወሰነው ለእንደዚህ አይነት ሰዎች ነው። ለዛ ነው ሁልጊዜም ፓስተር ሲያስተምር ምን ይላል? ለራሱ የተቀባ ሰው የለም፣ ለራሱ የተጠራ ሰው የለም። የራሱን ማሳ ብቻ እንዲያገለግል የተጠራ ሰው የለም። ልጆችን ብቻ እንዲመግብ የተጠራ ሰው የለም። ግን ስትጠሩ ብዙዎችን እንድትመግቡ ተጠርታችኋል። የእናንተን ዙሪያ ብቻ ልታኖሩ ሳይሆን ብዙዎችን ልታኖሩ ተጠርታችኋል። በረከት ለእንደዚህ አይነት ሰዎች ነው። እናንተ ወደዚህ ታላቅ በር ስትገቡ ይህንን በምትሰሩ ጊዜ የዛኔ የእናንተ የማይሆን ነገር በምድር ላይ አይኖርም። ወደ ሰሜን ሄዳችሁ የሰሜኑ ሀብቱ ለእናንተ ነው። ወደ ደቡብ ሄዳችሁ የደቡቡ ሀብቱ ለእናንተ ነው። ወደ የትም ስፍራ ብትሄዱ የዛ ስፍራ በረከት ሁሉ የእናንተ ነው። ለምን? ምክንያቱም ይህንን ትልቅ በር ገብታችሁበታል። ለዛ ነው ለራሱ የተጠራ ሰው የለም። እኔን እግዚአብሔር ሲጠራኝ ራሴን እንድባርክ አይደለም። ፕሮፌቲክ የሆነ አኖይንቲንግ ሲሰጥ ለራሴ እንድተነብይ አይደለም። የራሴን ነገ እያየሁ ጌታን እንዳመሰገንበት አይደለም። ወይም ደግሞ እግዚአብሔር
ቃሉን በእናንተ ላይ ሲያስቀምጥ የእናንተን ነገ ብቻ በጸሎት እንድታስከፍቱት አይደለም። ዛሬ ቤቴ ቁጭ ብዬ ነገ የተዘጋብኝ በር ተከፈተ ይያልኩኝ ያስከፈትኩ፣ ከዛ በቀኝ ደሞ ሲዘጋ ተከፈተ ይያልኩ ያስከፈትኩ እንድሮጥ ብቻ ሳይሆን እግዚአብሔር የጠራው ለብዙዎች እንድትሆኑ ነው። አሜን። ከዛ ከትልቁ ፓኬጅ እናንተ ትካፈላላችሁ። አሜን። ምን ማለት ነው? አንድ ሰው ሌሎችን በፈውስ ያገለገለ ቤቱ ሊታመም አይችልም። ለምን? ከእግዚአብሔር ዘንድ ተጭኖ የሚመጣው ፓኬጅ ውስጥ እሱ ተካፋይ ይሆናል። አሜን። የሌሎችን በር ያስከፈተ አንድ ሰው የራሱ በር ሊዘጋበት አይችልም። ለምን? ከዛ ፓኬጅ ውስጥ ተካፋይ ይሆናል። አሜን። ሌሎችን እየመገበ አንድ ሰው ራሱ ሊራብ አይችልም። ሌሎችን እየባረከ እሱ ግን ከበረከት ርቆ ሊኖር አይችልም። ለምን? በሱ በኩል እግዚአብሔር ያመጣው በቤቱ በኩል እግዚአብሔር ያመጣው በረከት እንጥፍጣፊውም ቢሆን ቤቱን ይባርካል። አሜን። የእግዚአብሔር አሰራር ይሄ ነው። ሚገርማችሁ እኛ እንደ ሰው የምንፈልገው ያንን አይደለም። ለምሳሌ አንድ ኮንቴነር ተጭኖ ቢመጣ ሙሉ ኮንቴነሩን ቤታችን ውስጥ ማስገባት እንፈልጋለን። የእግዚአብሔር ጸጋ ፓክ ተደርጎ በብዛት ሲመጣ በቻልነው መጠን ወደ ምናችን መውሰድ እንፈልጋለን? ወደ ቤታችን መውሰድ እንፈልጋለን። ከኛ ደግሞ ሲበዛብን ከዛ ወደ ልጃችሁ፣ ወደ መጀመሪያ፣ ወደ ሁለተኛ፣ ወደ ሶስተኛው ልጃችሁ። ልክ ያቺ ሴትዮ ጌታ እንደጠየቀችው ማለት ነው። ጌታ ፊት ሰጣት አይደል? ፊት ሲሰጣት አንዱን ልጄን በምን በቀኝ አንዱን ልጄን ደግሞ በምን በግራ አስቀምጥልኝ አላቸው። ወደ እስራኤል የመጣ ፓኬጅ አለ። ጌታ መንግስትን ወደ እስራኤል መቼ ትመልሳለህ ብለው ጠየቁት። ስለተረዱ ነው። እግዚአብሔር እስራኤልን የማክበር መንግስትን ለእስራኤል የመስጠት እቅድ እንዳለው ተረድተዋል። ያቺ ብልጥ ሴት ግን ምን ማድረግ ሞከረች? ለእስራኤል ለሚያክል ህዝብ የመጣውን ትልቁን ለማን ለመውሰድ? ለራሷ። ከዛ እሷ ምን ልትባል? የንጉስ እናት። ከዛ ደግሞ ሁለተኛውም ልጇ ደግሞ ንጉስ ነው። በቃ የነገስታቶች እናት ልትባል ፈለገች። ከዛ በኋላ ደግሞ እሷ ይሄ ክብር ከእሷ ሲያልፍባት የመጀመሪያውም ልጇም ሁለተኛውም ልጇ እንዲወስድ ፈለገች። ጌታ እንዲያውም የዋህ ነው እንጂ ትሁት ነው እንጂ እኛ ብንሆን ማይሆን መልስ እንመልስላት ነበር። ምክንያቱም ይሄ እግዚአብሔር ዓላማ አይደለም። እቺ ሴት ግን ያን ሞከረች፣ ለእስራኤል ሁሉ የመጣውን በረከት ወደ ቤቷ ለመውሰድ። ለዛ ነው ያልኩት፣ ታጭቆ በረከት ሲመጣ ወደ ጓዳችን ለመውሰድ፣ እኛ በልተን ለመጥቀቅ፣ ከዛ ልጆቻችን ለማብላት። ከዛ ኋላ ጌታ እንዲያውም ለዛ ነው ተስፋፋላችሁ ብሏል አይደለ? ከዛ ወደ አጎቴ፣ ወደ አክስቴ፣ ከዛ ደግሞ በጣም ሲሰፋ ወደ ምን፣ ወደ ቋንቋ፣ ወደ ብሔር፣ ከዛ በጣም ሲሰፋ ደግሞ ወደ ኢትዮጵያዊ ሁሉ ትላላችሁ። እንደዚህ አይነት ግን እግዚአብሔር አይፈልግም። እግዚአብሔር ምንድን ያለው? ባንተ ቤት፣ ባንቺ ቤት፣ ባንተ እጅ፣ ባንቺ እጅ ለህዝብ ሁሉ ለፍጥረት ሁሉ የሚሆንን በረከት ማሳለፍ ይፈልጋል። ለዛ ነው ራእይ ምዕራፍ 3 ላይ ስትመለከቱ የታመኑትን ነበር ይሄን የሰጣቸው። ታምነሃልና አላቸው። ለታመኑት ምን ይሰጣቸዋል? የሀገርን በረከት አሳልፎ ይሰጣቸዋል። ለታመኑት ምንን ይሰጣቸዋል? የህዝብን በረከት አሳልፎ ይሰጣቸዋል። ለታመኑት ምንን ይሰጣቸዋል? የትውልድን በረከት አሳልፎ ይሰጣቸዋል። እነዛ ሰዎች አስቡት፣ ያ ሁሉ በረከት በእነሱ እያለፈ እነሱ ባዶ እጃቸው ሊሆኑ አይችሉም። ያ ሁሉ በረከት በእነሱ እያለፈ እነሱ ብቻቸው ሊሆኑ አይችሉም። ትውልድን እግዚአብሔር በእነሱ እየባረከ እነሱ ግን ከበረከቱ ርቀው መኖር አይችሉም። የእግዚአብሔር ዓላማ ህዝቡ ሁሉ እንዲህ እንዲሆንለት። ዛሬ ይሄንን ወስኑ። ቁጥር የሌለው በረከት በቤታችሁ ማለፍ ይጀምራል። ከዚህ በፊት ለእናንተ ብቻ የሚሆንን ተለማምዳችሁ ሊሆን ይችላል። ግን ዛሬ ይሄንን ከወሰናችሁ ለሀገር የሚሆንን በረከት በእናንተ እጅ እግዚአብሔር ማሳለፍ ይጀምራል። ለዛ ነው እግዚአብሔር ብዙን ነገር ቢሰጣችሁ፣ ብዙ ገንዘብ ለምሳሌ በእጃችሁ ቢኖር አታውቁትም የማን እንደሆነ። ግን የእናንተ ቤት ከዛ ይባረካል፣ ከዛ ይበላል። ልጆቻችሁ ከዛ ማሳ ይበላሉ፣ ከዛ በረከት ይበላሉ። ያሻችሁን ያህል መውሰድ ትችላላችሁ። ከመጣው በረከት ውስጥ የፈለጋችሁትን ያህል መውሰድ ትችላላችሁ። አታከማችሁ እንጂ አትሰብስቡ እንጂ
የፈለጋችሁ ተን ያህል ምን ማለት ይችላልላችሁ መውሰድ ትችላልላችሁ እግዚአብሔር የሚጠላው የሚያከማችን ሰው ነው እንጂ የሚበላን ሰው እግዚአብሔር አይጣላ እግዚአብሔር በረከትን ሰጥቷችኋል ስትበሉ ካያችሁ እግዚአብሔር አይጣላችሁ ያከማቻችሁ ቀን ግን እግዚአብሔር ይተዋችኋል ለምን ያ በረከት ለብዙዎች የተሰጠ ነው የጠገባችሁትን ያህል መብላት ትችላላችሁ ግን ያከማቻችሁ የቆጠባችሁ ጊዜ ወደ ጓዳችሁ ያስገባችሁ ጊዜ ግን ያንን መልሳችሁ አታገኙትም ለምን ምክንያቱም ያ የመጣው በረከት የብዙዎች ነው ዛሬ እግዚአብሔር ታላቅን በር ከፍቶላችኋል ምን አይነትን በር ለህዝብ ሁሉ በረከት የምትሆኑበትን በዛ በር ውስጥ ዘራችሁ ሊቸገር አይችልም ልጆቻችሁ ሊያጡ አይችሉም የእግዚአብሔርን ፈቃድ ባላችሁበት ስፍራ እየፈጸማችሁ የእናንተ የሆነ ነገር ሊከስር አይችልም ለምን ወደዛ በዛ በኩል የመጣው የበረከት ጠል የእናንተን ቤት ያረሰርሰዋል ወንዝ ዳር ያለ ዛፍ እኮ እየመጣኩም ያጠጣው የለም አይደለ ውሃን የሚሰጠው የለም እንደ ሌሎቹ ደግሞ በዙሪያ አይቆፈረለትም ግን የሚያልፈው ውሃ እያረሰረሰው ይሄዳል ወንዙ ላይ አይደለም ያለው ግን የሚያልፈው ውሃ እያረሰረሰው ይሄዳል ልክ እንደዛው በረከት በእናንተ እንዲያልፍ ይፈቀዳችሁ ቀን ያ የሚያልፈው በረከት ቤታችሁ ላይ እየጣለ ይሄዳል እያስቀመጠ ይሄዳል የሚያስፈልጋችሁን ሁሉ እያስቀመጠ ይሄዳል ከዛ የተነሳ ቤታችሁ ሊደርቅ አይችልም ህይወታችሁ ሊደርቅ አይችልም ምክንያቱም ትልቁን የእግዚአብሔርን ፈቃድ እየፈጸማችሁ ነው ስለዚህ ታላቅ በር ምን ብሎላችኋል ተከፍቶላችኋል ጳውሎስ ሲናገር ምን አለ ስራ የሞላበት ትልቅ በር ምን ብሎልኛል አለ ተከፍቶልኛል አለ ስራ የሞላበት ምን ትልቅ በር ምን ብሎልኛል ተከፍቶልኛል እንዲኖሩበት አልነበረም እግዚአብሔር በር የሚከፍትላቸው ግን እንዲሰሩ ነበር ያንን በሚሰሩ ጊዜ እግዚአብሔር እነሱ ማሳይ ሰራ ነበር የእግዚአብሔር ሰዎች ስትመለከቱ ሀገር አልነበራቸው ሐዋርያት ሀገር አልነበራቸው ጳውሎስ ሀገር አልነበረው ሀገር አልነበረው ህዝብ አልነበረው ቤት አልነበረው ሚስት አልነበረው ግን የሚበላው ግን ያልነበረው ሰው አልነበረ ሚለብሰው ግን ሳይኖረው አላለፈ ለምን ምክንያቱም በሱ በኩል የሚያልፈው በረከት እሱን የሚመግበው ነበር ጳውሎስ ምንም አልነበረው ምንም አይኖራችሁ ይያልኩኝ አይደለም ግን በረከት በእናንተ በኩል ይለፍ አሜን ህዝቤ የሚለው ህዝብ አልነበረው ለዛ ነው እግዚአብሔር ለሐዛቡ ሁሉ ጳውሎስን ይላከው ለምን ህዝቤ የሚለው ህዝብ አልነበረው ከዛ የተነሳ በዘመኑ ከነበሩ ሰዎች ሁሉ ጳውሎስን ከፍ ብሎ ታዩታላችሁ በዘመኑ የነበሩት ብዙ አገልጋዮች ነበሩ ጌታም ደግሞ ብዙ ደቀ መዛሙርት ነበሩት እዚህ ውስጥ ማናቃቸው ብዙ አሉ ያልተጠቀሱ ብዙ አሉ ተጠቅሰውም ታሪክ አልቻል ጻፈ ብዙ አሉ በዛ ዘመን የጳውሎስ ፒሮች ማለት ነው እንዲያውም ከጳውሎስ በፊት የመጡ ግን ከዛ ሁሉ በላይ ጌታ ከፍ አደረገው ለምን ጳውሎስ ህዝቤ የሚለው አልነበረው ከእግዚአብሔር በረከት ውስጥ የኔ ብላችሁ የምትቆጥሩት የለም ያንን ያደረጋችሁ ጊዜ እግዚአብሔር ቤታችሁን እለት በለት ከመመገብ አይቆጠብም ከበረከት ውስጥ የምትቆጥቡት ከሌለ እግዚአብሔር እናንተን ቤት እለት በለት ከመመገብ አይቆጠብም የእግዚአብሔር ዓላማ ይሄ ነው ስለዚህ ዛሬ ወደ ቤታችሁ ብዙ በረከት እንደሚመጣ አምናለሁ አሜን ይሄንን ስለምትወስኑ ብዙ በረከት ወደ ቤታችሁ ተጭኖ እንደሚመጣ አምናለሁ ሌዊ የወደደውን ያህል እንዲበላ ተፈቅዶለታል ከህዝቡ ማሳ ውስጥ ከፈለገው ማሳ ዛሬ ለምሳሌ መጥቶ ከዚህኛው ማሳ ሊበላ ይችላል ነገ ከዛኛው ማሳ ሊበላ ይችላል እግዚአብሔር ፈቅዶለታል የወደደውን ያህል እንዲበላ እንዲያከማች አልተፈቀደለትም ግን የወደደውን ያህል እንዲበላ ፈቅዶለታል ምን ማለት ነው እንደዛ አይነት ሰው ከሆናችሁ ዛሬ እጃችሁ ላይ ምንም ላይኖር ይችላል አካውንታችሁ ላይ ምንም ላይኖር ይችላል ግን ታላቅ ነገርን ስታስቡ ግን ከዛ ዓላማም ያስቆማችሁ ሰው የለም ተረታችሁኛል አካውንታችሁ 0 ነው የሚያሳየው 0.0 ነው የሚያሳየው ግን ታላቅ ነገር አቅዳችኋል ትልቅ ነገር ለመስራት አቅዳችኋል የሚያቆማችሁ ነገር የለም አሜን
ለምን በዚህ የተከፈተ በር ውስጥ የምድር በረከት ሁሉ የናንተ ነው። የምድር ሀብት ሁሉ የናንተ ነው። የህዝብ ሀብት ሁሉ የናንተ ነው። የባለጠጎች ሀብት የናንተ ነው። የመኳንንት ሀብት የናንተ ነው። የነገስታት ሀብት የናንተ ነው። ከዚህ ታላቅ ዓላማ የሚያስቆማችሁ አይኖር። ሌዊ እንደዛ ነበር። የፈለገውን መብላት ሲፈልግ፣ የወደደውን መብላት ሲፈልግ የሚያስቆመው የለም። እግዚአብሔርም አይጣላውም ነበር። ከዛ የተነሳ የእስራኤል ማሳ ሁሉ የሱ ነበር። ሌላው ማሳ ብቻ ነው ያለው፣ ሌዊ ግን ማሳው ሁሉ የሱ ነው። ሌላው ከብት ብቻ ሊኖር ይችላል፣ ሌዊ ግን ማሳውም ከብቱም የሱ ነበር። ሀብቱ ሁሉ የሱ ነበር። የምድር ሀብት ሁሉ የሱ ነበር። ዛሬ በዚህ ቦታ ያላችሁ ሰዎች ይሄን የምስራች ነግራቸዋል። በምድር ያለው ሀብት ሁሉ የእናንተ ነው። እንድትበሉት ሁሉን ተፈቅዶላችኋል። እንድትሰሩበት ሁሉን ተፈቅዶላችኋል። እግዚአብሔር በከፈተላችሁ ታላቅ በር በገባችሁ ጊዜ እናንተን ካላማችሁ የሚያቆማችሁ አይኖርም። እናንተን ከታላቅነት የሚገድባችሁ አይኖርም። ከዛ የተነሳ የትውልድ በረከት በቤታቸው ያልፍ ነበር። የትውልድ በረከት በቤታቸው ያልፍ ነበር። በአንድ ሰው እግዚአብሔር እየሰራ ብዙዎችን ሲፈውስ ለዛ ሰው የሚያስፈልገው አንድ ብቻ ነው። አንድ ብቻ ነው። ያንን አንድ ግን በፈለገው ሰዓት በፈለገው ጊዜ አያጣው። ምክንያቱም እግዚአብሔር የብዙዎችን ፈውስ በሱ በኩል ያሳልፍ ነበር። የብዙዎችን በረከት እግዚአብሔር በእናንተ በኩል እያሳለፈ ነው። ለእናንተ የምትፈልጉትን ግን ከቤታችሁ ላይ አታጡ። እዛ የወደዳችሁትን ብሉ። እግዚአብሔር ሕዝቡ እንዲበሉ ይፈልጋል፣ ግን እንዲያሳድሩት አይፈልግም ነበር። ምክንያቱም ነገ በሄዱበት ቦታ የሚመግባቸው አምላክ ነበር። በግብጽ ምድር እግዚአብሔር ባረካቸው። የመጨረሻው ምሽት ላይ እግዚአብሔር ባረካቸው፣ አስደሰታቸው። ከዛ እረዱ አለ። ለአንድ ቤት አንድ ጠቦት ምን በሉ አለ? እረዱ አለ። ከዛ ብሉ ጠጡ አለ። ከዛ ኋላ ምን በሉ ግን? የተረፈውን ምን በሉት? አቃጥሉት። ለራስ ምን አትበል ማለት አንዳች አታስቀር አለ። ሌላ ቦታ ላይ ለምን? ነገ ወደ ምድረ በዳ ነው የሚሄዱት። ስንቅ ያስፈልጋቸዋል፣ ብዙ ምግብ ያስፈልጋቸዋል። በቋት ይዘው መውጣት አለባቸው። ግን እግዚአብሔር አቃጥሉት አላቸው። ለምን? ምድረ በዳም ላይ የሚመግባቸው አምላክ ነው። በረከት እንዲያከማቸው አልፈቀደላቸው። ምክንያቱም በረከት ላይቭ ነው፣ ላይቭ ነው። የትም ስፍራ የተባረከ ሰው የትም ስፍራ በየትኛውም ሁኔታ ውስጥ በረከት ወደ እሱ ያልፋል። ምድረ በዳ ውስጥም ውሰዱት፣ በረከት ወደ እሱ ያልፋል። ተራራም ላይ አውጡት፣ በረከት ወደ እሱ ያልፋል። ሸለቆም ውስጥ ውሰዱት፣ በረከት ወደ እሱ ያልፋል። ለዛ ነው እንዲያከማቸው አልፈቀደላቸው። ምክንያቱም በየጊዜው በየደቂቃው የሚመግባቸው አምላክ ነበረ። ይሄ የተከፈተው ታላቅ በር የዚህ በር ነው። እለት በእለት እግዚአብሔርን በረከት የምትበሉበት የማታከማችሁበት። ምክንያቱም እግዚአብሔር በየሰዓቱ በየደቂቃው እናንተን የሚመግብበት በር ነው። እግዚአብሔር እንደዚህ የሚሰራ አምላክ ነው። እንደዚህ የሚሰራ አምላክ ነው። ለብቻቸው ይለያቸው ነበረ። ለምን? ምክንያቱም እንደሚባርካቸው ያውቃል። የሚፈልጉትን ያህል እንዲወስዱ ይፈቅድላቸዋል፣ ግን እንደገና መልሶ ይቀበላቸዋል። ለምን? እንደገና የሚባርካቸው አምላክ ስለሆነ። ስለዚህ ዛሬ ጌታ እየተናገራችሁ ያለው በዚህ ታላቅ በር ውስጥ በረከታችሁ አለ። በዚህ ታላቅ በር ውስጥ ከፍታችሁ አለ። በዚህ ታላቅ በር ውስጥ ከእናንተ የሚከለከል አንዳች ነገር የለም። ምክንያቱም የምድር ሀብት ሁሉ የእናንተ ነው። የመስፋፋት ሚስጥር እዚህ ጋር ነው። እንደዚህ አይነት ሰው ወደ የትኛውም ስፍራ ይስፋፋል። ለምን? የሁሉም ዓለም የሁሉም ስፍራ በረከት የሱ ነው። በዚህ በር ውስጥ ሲሮጥ አንድ ሰው የትም ስፍራ ሊገደብ አይችልም። በአንድ ስፍራ ሊገደብ አይችልም። ነገር ግን የምድር ሁሉ በረከት የሱ ነው። ዛሬ በዚህ ስፍራ ይሄንን የሚያምን ሰው አለ። እግዚአብሔር ታላቅ በር እንደከፈተለት የሚያምን ሰው አለ። በዛ በር ውስጥ ካለፋችሁ የሚዘጋባችሁ አንዳች በር አይኖርም። የሚዘጋባችሁ አንዳች በር አይኖርም።
የሚያስቆማችሁ ማንንም ኃይል ሊኖር አይችልም። ምክንያቱም እግዚአብሔር አንድ ጊዜ በርን ከፍቶላችኋል። አንድ ጊዜ በርን ከፍቶላችኋል። በዛ ስር ግን ሁሉም ስልጣን ይገዛል። ከላይ ላለው ስልጣን ሁሉም ይታዘዛል። በመተደበስ ስፍራ ሁሉ ሰዎች ይታዘዙላችኋል። በመታደርጉት ነገር ሁሉ ሰዎች አብራችሁ ይቆማሉ። በመሰሩት ስፍራ ሁሉ በመሰሩበት ስፍራ በመሰሩት ነገር ሁሉ ሰዎች አብራችሁ ይቆማሉ። ለምን? ምክንያቱም ከእግዚአብሔር ዘንድ አንድ ጊዜ ይሁንታን አግኝታችኋል። እግዚአብሔር አንድ ጊዜ በርን ከፍቶላችኋል። ከዛ የተነሳ በእናንተ ላይ በር ሊዘጋ የሚችል የለም። ሃሌሉያ። እንነሳ፣ እንጸልይ። ይህንን ስታስቡ ትረዱታላችሁ፣ የዚህ ጥሪ ታላቅነት ምን ያህል እንደሆነ። ከዚህ በኋላ የእናንተ ቤት ከበረከት አይጎድልም። በሉስቲ በእጄ በሉስቲ በቤቴ በአገልግሎቴ በልጆቼ በትዳሬ የብዙዎች በረከት ያልፋል። በደንብ በሉት፣ የብዙዎች በረከት ያልፋል። የሀገር በረከት በእኔ ያልፋል። ለዛ እኮ ነው አንድ ሰው የሰላም ሰው ሆኖ ቤቱ ሰላም ሊያጣ አይችልም። የሰላም ሰው ሆኖ በዙሪያው ያለውን ሁሉ በሰላም እየመገበ በረፍት እየመገበ ቤቱ ግን ሰላም ሊያጣ አይችልም። አንድ ሰው እግዚአብሔር በእሱ ዘንድ ብዙዎችን እየፈወሰ ከሆነ እሱ ሊታመም አይችልም። ለምን? በእሱ በኩል የሚያልፈው ፈውስ በሱ በኩል የሚያልፈው በረከት የሱንም ስጋ ያጠጣዋል። ያ ጠል የሱንም ቤት ያረሰርሰዋል። ዛሬ ከዚህ የተነሳ ቤታቸው የተባረከ ይሆናል። ዛሬ ከዚህ የተነሳ የምትሰሩት ነገር ሁሉ የተባረከ ይሆናል። ምክንያቱም የብዙዎች በረከት በእናንተ ማለፍ ይጀምራል። የብዙዎች በረከት በእናንተ ማለፍ ይጀምራል። የብዙዎች ሰላም በእናንተ ቤት ማለፍ ይጀምራል። የብዙዎች እረፍት በእናንተ ቤት ማለፍ ይጀምራል። ጌታ ሲናገር በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። ዛሬ ከእናንተ የሚፈልቀው ወንዝ ምድርን ሁሉ የሚያጠጣ ይሆናል። ከገነት ወንዞች ይወጡ ነበረ። እነዛ አራት ወንዞች ምድርን ሁሉ ያጠጡ ነበረ። ልክ እንደዛው ዛሬ ከእናንተ ቤት የሚወጣው ወንዝ ምድርን ሁሉ ማጠጣት ይጀምራል። ምድርን ሁሉ ማጠጣት ይጀምራል። ሀገርን ማጠጣት ይጀምራል። ሰፈራችሁን ማጠጣት ይጀምራል። ዓለምን ማጠጣት ይጀምራል። ትመለከታላችሁ። ከዛ ደግሞ ሌላ ከዙፋኑ የሚወጣ ደግሞ ወንዞች አሉ። ሰማያትን የሚያጠጡ ማለት ነው። ሰማያትን የሚያጠጡ በሰማይ ያለው ሁሉ ያማረ ነው። ለምን? ምክንያቱም ከዙፋኑ የሚወጣ ወንዝ አለ። ልክ እንደዛው ዛሬ ከእናንተም ቤት ወንዝ መውጣት ይጀምራል። ብዙዎችን የሚባርክ ወንዝ መውጣት ይጀምራል። በምትሰሩት ስራ ከእናንተ ወንዝ መውጣት ይጀምራል። ታናሽ ሊሆን ይችላል። ስራዬ ትንሽ ናት ብላችሁ ንቃችሁት ሊሆን ይችላል። ልክ አስቴር እንዳለች አስቴር እኔ ታናሽ ነኝ ያለች፣ በሌላ ቋንቋ እኔ ታናሽ ነኝ፣ ንጉሱ ያንን የወርቅ ዘንግ ባይዘረጋልኝ ህይወቴን ሊወስዳት ይችላል፣ ከዛ ልሞት እችላለሁ፣ ልገደል እችላለሁ፣ ታናሽ ነኝ አለች። የዛን ስፍራ ክብር አላወቀችውም ነበር። እግዚአብሔር በዛ ስፍራ ሲያስቀምጣት ግን ለአይሁድ ሁሉ መላክ የፈለገው ወንዝ ነበረ። በዛ ስፍራ ከዛ ዙፋን ውስጥ ለአይሁድ ሁሉ የሚፈልቅ ምንጭ ነበረ። ያንን ባለማወቅ ታናሽ ነኝ አለች። ዛሬ እናንተ የምትሰሩት ስራ ምንድን ነው? ያላችሁበት አገልግሎት ምንድን ነው? ታናሽ ነው ብላችሁ ሊሆን ይችላል። ታናሽ ነኝ ብላችሁ ሊሆን ይችላል። የምታገለግሉበት ነገር ሌሎችን እንደማይጠቅም አስባችሁ ሊሆን ይችላል። የምትሰሩት ስራ ሌሎችን እንደማይጠቅም አስባችሁ ሊሆን ይችላል። በትውልድ መካከል ምንም ከምንም ከቁጥር የሚገባ አይደለም ብላችሁ ንቃችሁት ሊሆን ይችላል። ግን እግዚአብሔር በዛ ስፍራ ሲያስቀምጣችሁ ግን ከዛ ዙፋን ስር ሊያፈልቀ የፈለገው ምንጭ አለ። እኔ እንደሚመስለኝ መርዶክዮስ ወደ አስቴር ሲመጣ አስቴር የመሰላት በቃ መርዶክዮስ ትልቅ ነገር ያገኘው መስሎታል አይደለ? በአንድ ይሁንታና በአንድ እኮ እንትን ህይወቴ ሁሉ ሊወሰድብኝ የሚችል ሰው ነኝ ብላል። እኔ ያን ያህል ትልቅ ድርሻ የለኝም ነው ያለች። የእስራኤልን ህዝብ አድኝ ተባለች፣ ግን እኔ ያን ያህል ስልጣን የለኝም። ንጉሱ በአንድ ዘንግ በመዘርጋትና በመሰብሰብ ህይወቴን የሚወስድብኝ ሰው ነው አለች ነኝ አለች። የምትሰሩት ስራ ምንድን ነው? የምታገለግሉት አገልግሎት ምንድን ነው?
ታናሽ ነው ብላችሁ የናቃችሁት፣ በቤተ ክርስቲያን ውስጥ ከምንም ቁጥር የሚገባ አይደለም ብላችሁ የናቃችሁት፣ ወይም በምትሰሩበት መስሪያ ቤት ከምንም ቁጥር የሚገባ አይደለም ብላችሁ የናቃችሁት ምንድን ነው? እግዚአብሔር በዛ ባስቀመጣችሁ ስፍራ ሊያፈልቀው የፈለገው ወንዝ አለ። ሊያፈልቀው የፈለገው ወንዝ አለ። ዛሬ ከዚህ በምትወጡ ጊዜ ካላችሁበት ስፍራ ሁሉ ወንዝ መፍለቅ ይጀምራል። ከተቀመጣችሁበት ትዳር ወንዝ መፍለቅ ይጀምራል። ከምትሰሩበት ፖዚሽን ወንዝ መፍለቅ ይጀምራል። ከምታገለግሉበት አገልግሎት ወንዝ መፍለቅ ይጀምራል። በምትቆሙበት ስፍራ ሁሉ የበረከት ወንዝ መፍለቅ ይጀምራል። በምትሄዱበት ስፍራ ሁሉ የበረከት ምንጭ መፍሰስ ይጀምራል። ከእግዚአብሔር ዘንድ ወደ እናንተ የሚፈሰው ምንጭ፣ ከእግዚአብሔር ዘንድ ወደ እናንተ የሚወርደው በረከት ወደ ትውልድ ሁሉ መሰራጨት ይጀምራል። ከዛ የተነሳ ታናሽ አይደለች። አስቴርን ታላቅ ያደረጋት ይሄ ወንዝ ነበረ። ከዚህ ወንዝ የተነሳ ታላቅ ታናሽ ልትሆን አትችልም። እውነት ነው፣ በነበራት ስልጣን ታናሽ ናት። የንጉሥን ውሳኔ ማስቀየር የሚችል ታላቅ ስልጣን የላትም። ግን እግዚአብሔር ያፈለቀው ወንዝ ግን ከዛ ሁሉ የሚበልጥ ነበር። ባላችሁበት ስፍራ በራሳችሁ ስትቆሙ ታናሽ ናችሁ። ስራችሁ ከምንም ውስጥ ላይገባ ይችላል። ግን እግዚአብሔር እዛ ስፍራ ላይ ሲያስቀምጣችሁ ግን ከእናንተ ማፍለቅ የፈለገው የበረከት ምንጭ አለ። ዛሬ ከዚህ ስትወጡ ለምትሄዱበት ስፍራ ሁሉ በረከቱ ናችሁ ትነሳላችሁ። በምትሄዱበት ሰው ቦታ ሁሉ ሰዎች የሰላም ሰው ነው ይላችኋል። ሰዎች የእረፍት ሰው ነው ይላችኋል። ሰዎች የበረከት ሰው ነው ብለው ያነቧችኋል። ምክንያቱም እግዚአብሔር ካስቀመጣችሁ ስፍራ የሚፈልቅ ታላቅ ወንዝ አለ፣ የሚፈልቅ ታላቅ ምንጭ አለ። ዛሬ በጌታ በኢየሱስ ስም ይህን ምንጭ ይዛችሁ ወደምትሄዱበት ስፍራ ትሄዳላችሁ። ከዚህ የተነሳ ሰዎች ሊንቋችሁ አይችሉም፣ ፊታቸው ሊያዞርባቸው አይችሉም። ለታላቅ ዓላማ ተነስታችሁ ሊከለክሏችሁ አይችሉም። ምክንያቱም መታወቂያችሁ የሰላም ሰው ይሆናል። በእናንተ ስፍራ እግዚአብሔር ከሚያፈልቀው ምንጭ የተነሳ መታወቂያችሁ የበረከት ሰው ይሆናል። ለዛ ነው በረከት በጻድቅ ራስ ላይ ነው ያለው። በሚሄድበት ስፍራ ሁሉ በረከቱ ይታያል። ዛሬ የሰላም ሰው ተብላችሁ መታወቅ ትጀምራላችሁ። ምክንያቱም እግዚአብሔር የሚያፈልቀው ታላቅ ምንጭ አለ። እጆቻችሁን አንሱና ጸልዩ። በጌታ በኢየሱስ ስም ዛሬ ይሄ ምንጭ ከእናንተ መፍለቅ ይጀምራል። ታናሽ ካላችሁት ጓዳችሁ ታላቅ ምንጭ መፍለቅ ይጀምራል። ምድርን የሚያረሰርስ ምንጭ መፍለቅ ይጀምራል። አለቶችን የሚሰነጥቅ ምንጭ መፍለቅ ይጀምራል። ትንንሽ ምንጮች ወደ አንድ ትልቅ ቋጥኝ ይገባሉ። በአንድ በትንሽ ቀዳዳ ትንሽ ምንጭ ወደ አንድ ትልቅ ቋጥኝ መግቢያን ካገኘች እዛ ላይ ፈርም ትሆናለች። ያንን ትልቅ ቋጥኝ ሰብራው ፈንቅላው ትወጣለች። ልክ እንደዛው ዛሬ በጌታ በኢየሱስ ክርስቶስ ስም በሀገር ላይ፣ በትውልድ ላይ፣ በሕዝብ ላይ የተቀመጠን ቋጥኝ እግዚአብሔር ከእናንተ ማሳ በሚወጣው ምንጭ ዛሬ ይሰብረዋል። በሕዝብ ላይ የተጫነውን ጨለማ የጫነውን ሰዎች የጫኑትን ቋጥኝ እግዚአብሔር ከእናንተ በሚወጣው ምንጭ ዛሬ ሰንጥቆት ይሄዳል። ትንሽ ምንጭ ወደ ቋጥኝ አንድ ክራክ አግኝታ ከገባች፣ አንድ ስንጣቂ አግኝታ ከገባች፣ መጀመሪያ እዛ ላይ አንድ ነገር እንዲያብብ ታደርጋለች። ከዛ ያ ዛፍ እየሆነ ይሄዳል፣ እየጠነከረ ይሄዳል። ከዛ በኋላ በአመታት ውስጥ ያንን ትልቅ ቋጥኝ ትቀነጥሰዋለች። ልክ እንደዛው እግዚአብሔር ካላችሁበት ስፍራ፣ ትንሽ ነው ብላችሁ ከናቃችሁበት ስፍራ የሚያስነሳው ታላቅ ምንጭ አለ። ከዛ የተነሳ በትውልድ ላይ የተጣለን እርግማን ትሰነጥቁታላችሁ። ከዛ የተነሳ ሕዝብን ሊያስጨንቅ የተቀመጠን፣ ሕዝብን ባሪያ ሊያደርግ የተቀመጠን ቀንበር ትሰብራላችሁ። ሕዝብን ባሪያ ሊያደርግ የተቀመጠን ቋጥኝ፣ ሕዝብን ሊጨቁን የተቀመጠን ሸክም፣ በሕዝብ ላይ የተቀመጠን ሸክም፣ የድህነትን ሸክም፣ በሕዝብ ላይ የተቀመጠን ሸክም፣ የጦርነትን ሸክም፣ በሕዝብ ላይ የተቀመጠን ሸክም፣ የእርግማንን ሸክም እግዚአብሔር ከእናንተ ቤት በሚወጣው ምንጭ ዛሬ ይሰብረዋል በጌታ በኢየሱስ ስም። ከእናንተ ቤት በሚወጣው ምንጭ ዛሬ ይሰብረዋል በጌታ በኢየሱስ ስም። አንድ ቤት አንድ ሰው
ግን ለሀገር በረከት ትሆናላችሁ። አንድ ሰው ናችሁ ግን ለትውልድ በረከት ትሆናላችሁ። ለቤተ ክርስቲያን በረከት ትሆናላችሁ። ለምትሰሩበት መስሪያ ቤት በረከት ትሆናላችሁ። ምክንያቱም ከተቀመጣችሁበት ዙፋን ስር ከተቀመጣችሁበት ወንበር ስር ዛሬ እግዚአብሔር የሚያፈልቀው ታላቅ ምንጭ አለ። የትውልድን እርግማን የሚሰብር ታላቅ ምንጭ አለ። ወደ ተዘጋ ስፍራ ሄዶ አለትን የሚቆረቁር ታላቅ ምንጭ አለ። ወደ ጨለማ ሄዶ ብርሃንን የሚያደርግ ታላቅ ምንጭ አለ። ሃሌሉያ! ጸልዩ፣ ጸልዩ። እጆቻችን ከፍ አድርጉና ጸልዩ። ዛሬ ከእናንተ ቤት ምንጭ መፍለቅ ይጀምራል። ምንጭ መፍለቅ ይጀምራል። ወደ ምድር ሁሉ የሚሄድ ምንጭ መፍለቅ ይጀምራል። ምድርን የሚዞር ምንጭ መፍለቅ ይጀምራል። እግዚአብሔር የመስፋፋት ጊዜያችሁ ነው ብሎ ተናግሮናል። ወደ ምድር ሁሉ የእናንተ ምንጭ መሄድ ይጀምራል። ከቤታችሁ የሚነሳው በረከት ወደ ምድር ሁሉ መሄድ ይጀምራል። ከቤታችሁ የሚነሳው በረከት ወደ ምድር ሁሉ መሄድ ይጀምራል። ስለዚህ ጸልዩ፣ ጸልዩ። ዛሬ ከቤታችሁ የሚፈልቅ ምንጭ አለ። ዛሬ ከቤታችሁ የሚፈልቅ ምንጭ አለ። ትልልቅን ቋጥኝ እየሰበረ የሚገባ ታላላቅን ስፍራዎች የሚረግጥ ምንጭ አለ። የነገስታትን ቤት የሚያጠጣ ምንጭ አለ። የሃያላንን ቤት የሚያጠጣ ምንጭ አለ። በበረሃ ያሉትን የሚያጠጣ ምንጭ አለ። በምድረ በዳ የተቀመጡትን የሚያጠጣ ምንጭ አለ። በሸለቆ የወረዱትን የሚያጠጣ ምንጭ እግዚአብሔር ከእናንተ ቤት ዛሬ ያፈልቃል። ዛሬ በጌታ በኢየሱስ ስም ከቤታችሁ ታላቅ ነገር ይነሳ። ዛሬ በጌታ በኢየሱስ ስም ከስራችሁ ታላቅ ነገር ይነሳ። ከተቀመጣችሁበት ስፍራ በጌታ በኢየሱስ ስም ለትውልድ በረከት የሚሆን ታላቅ ነገር ይነሳ። እስከ ዛሬ ንቃችሁ የኖራችሁት ሊሆን ይችላል። እስከ ዛሬ ያላያችሁት ሊሆን ይችላል። ግን ዛሬ ከቤታችሁ የሚነሳ ታላቅ ነገር አለ። ከእሴይ ቤት እኮ እግዚአብሔር አንድ ታላቅ በረከት አወጣ። ከእሴይ ቤት ለእስራኤል የሚሆንን አንድ ታላቅ ምንጭ እግዚአብሔር አወጣ። እግዚአብሔር ሲሰራ እንደዚህ በማድረግ የታወቀ አምላክ ነው። ታናሽ ከተባሉት ውስጥ ታላቅ ምንጭ ማፍለቅ የሚችል አምላክ ነው። ዛሬ በጌታ በኢየሱስ ስም ከቤታችሁ ታላቅ ምንጭ ይወጣል። ልክ ከእሴይ ቤት ያ በረከት እንደወጣ ዛሬ ከእናንተ ቤት በረከት መውጣት ይጀምራል። በልጆቻችሁ በረከት መውጣት ይጀምራል። ሰዎች እኮ የራሳቸውን ምኞት መናገር ሲፈልጉ የሆነ ልጅ ያዩና በአንተ የዚህ ቤት እንጀራ ይወጣል ይሉታል። የራሳቸውን ማለት በምሮች ሲኖሩ ከዛ በኋላ ለዛ ይተጋሉ። ለምን? በእሱ የቤቱ እንጀራ ይወጣለታል ተብሏል። የቤቱን እንጀራ አውጪ ነው ተብሏል ያ ልጅ። ዛሬ ግን ከቤቴ እንጀራ የሚያወጣልኝ የለም ያላችሁ ሰዎች፣ ቤቴ ታናሽ ናት፣ ልጅ የለኝም፣ ትዳር የለኝም፣ ወይም ደግሞ ልጆቼ ትዳሬ የምለው ታላቅ ነገር በእጄ የለም፣ ምንጭን የሚያወጣ ታላቅ ነገር በእጄ የለም የምትሉ ሰዎች፣ እግዚአብሔር አምላክ እንደዚህ የሚሰራ አምላክ አይደለም። እግዚአብሔር ከምድረ በዳ ውስጥ ምንጭን በማፍለቅ የታወቀ አምላክ ነው። ከእሴይ ቤት ውስጥ ዳዊትን ካወጣ እግዚአብሔር ከእናንተ ቤት ውስጥ በረከትን ማፍለቅ ይችላል። ከማኑሄ ቤት ውስጥ ሳምሶንን ካፈለቀ እግዚአብሔር ከእናንተ ከአንቺ ከአንተ ቤት ዛሬ እግዚአብሔር ታላቅን ነገር ማውጣት ይችላል። በምድር ሰዎች የፈለጉትን አሳይን ያደርጋሉ። መልክ ያለው የሚመስላቸውን እንጀራችን በሱ ይወጣል ይሉታል። አእምሮ አለው ብሎ የሚያስቡትን በአእምሮ በትምህርት ጎበዝ ይሆናል ብሎ የሚያስቡትን በቃ ቤቱን የሚባርከው ይሄ ነው ብሎ ያስባሉ። የቤታችን ሙሴ ይሉታል ያንን። እናንተ በቤታችሁ ምንም የለም የምትሉ ሰዎች፣ በቤቴ ያንን የሚያወጣልኝ የለም የምትሉ ሰዎች፣ እያገለገላችሁ ያንን የሚያወጣልኝ የለም፣ ታላቅ የምለው ነገር በእጄ የለም። ሰዎች ታላቅ የሚሉት በእጃቸው አለ፣ መልካም የሚሉት በእጃቸው አለ፣ እኔ ግን ታላቅ የምለው በእጄ የለም የምትሉ ሰዎች፣ እግዚአብሔር ከታላቁ ጋር የሚሰራ ሳይሆን ታናሹን አንስቶ ከፍ ከፍ የሚያደርግ አምላክ ነው። ከዚህ የተነሳ በረከታችሁን ከማታውቁበት ስፍራ ከተቀበረበት ስፍራ እግዚአብሔር ዛሬ ፈልፍሎ ያወጣዋል። በረከታችሁን ከቀበራችሁበት ስፍራ በጓዳችሁ ከቀበራችሁበት ስፍራ እግዚአብሔር ዛሬ ፈልፍሎ ያወጣዋል። እንደዚህ በማለት የት ነው የቀበራችሁት?
የት ነው የቀበራችሁት? አታቁትም፣ አታዩትም። ምንም ውስጥ ቀብራችሁት ሊሆን ይችላል። ዛሬ እግዚአብሔር ከተቀበረበት ስፍራ ያንን ያወጣዋል። ዛሬ እንደገና የሚፈልቅ ምንጭ አለ። እንደገና የሚያቆጠቁጥ ዛሬ ዛፍ አለ። ከቤታችሁ እንደገና የሚነሳ ታላቅ በረከት አለ። እግዚአብሔር የተመሰከረለት አምላክ ነው። በስራው የተመሰከረለት አምላክ ነው። በምን ስራው? ታናሾችን በማንሳት ታናሹን በማንሳት ከመኳንንት ጋር በማስቀመጥ ትንሹን በማንሳት ከሀያላን ጋር በማስቀመጥ ከነገስታት ጋር በማስቀመጥ የተመሰከረለት አምላክ ነው። ዛሬ ከእናንተ ቤት ታላቅ ነገር ይወጣል። ከማኑሄ ቤት ሳምሶንን እንዳወጣ፣ ከእሴ ቤት ዳዊትን እንዳወጣ፣ ከሃና ቤት ሳሙኤልን እንዳወጣ ዛሬ እግዚአብሔር ካንተና ካንቺ ቤት የሚያወጣው ታላቅ ነገር አለ። ሃና እኮ እንደዚህ አይነት ሰው ነበረች። ሃና እንደዚህ አይነት ሰው ነበረች። ምንም ያልነበራት ነበረች። በእጇ ምንም የለም። በእጇ ምንም አልነበረ። ግን እግዚአብሔር ሲመጣ ሳሙኤልን አወጣው። ከሃና ቤት ሳሙኤልን አወጣው። ዛሬ በእጃችሁ ምንም የለም። እግዚአብሔር ግን የሚያወጣው ታላቅ ነገር አለ። እግዚአብሔር የሚያወጣው ታላቅ ነገር አለ። ኃያላን አሉ፣ እግዚአብሔር እንደዛ ይባረካቸው አሉ። ከልጅነታቸው የተነገረላቸው ሰዎች አሉ። ከመምጣታቸው በፊት የታወቀላቸው ሰዎች አሉ። ልክ እንደዛው ደግሞ በባዶም ስፍራ የተወለዱ ሰዎች አሉ። በምድረ በዳ የተወለዱ ሰዎች አሉ። ዛሬ በዚህ ስፍራ ምንም ነገርን ያላያችሁ ሰዎች፣ ከቤታችሁ ታላቅ ነገር እንደሚወጣ ምንም ተስፋ የሌላችሁ ሰዎች፣ ከየትም ስፍራ ተስፋን ልታገኙ ያልቻላችሁ ሰዎች እግዚአብሔር ዛሬ እየተናገራችሁ ነው። ዛሬ ካላችሁበት ቤት ውስጥ የሚፈልቅ ታላቅ ምንጭ አለ። የሚፈልቅ ታላቅ ምንጭ አለ። ሃና ከነዛ አንዷ ነበረች። ምንም የሌላት ሰው ነበረች። ምንም የሌላት በእጇ ምንም አልነበረ። በእጇ ምንም አልነበረ። እንደነ አብርሃም ሰዎች አሉ። ይስሐቅ ከመወለዱ በፊት የተነገረለት ሰው ነበር። ሃና ግን የምታውቀው ነገር የለም። ብቻዋን ነበረች፣ ባዶ ነበረች። ግን እግዚአብሔር ግን እንዴት እንደሚሰራ የሚያውቅ አምላክ ነው። ከዛ ስፍራ ውስጥ ታላቅ ነገር እግዚአብሔር አወጣ። ከዳን እስከ ቤርሳቤ ድረስ ድምጾ የሚደርሰውን ታላቁን ሳሙኤል ከዛ ውስጥ አወጣ። ዛሬ እናንተ ካላችሁበት ቤት፣ ዛሬ ከተቀመጣችሁበት ስፍራ በጌታ በኢየሱስ ስም ታላቅ ምንጭ ዛሬ ይፈልቃል። ምድርን የሚባርክ ታላቅ ምንጭ ይፈልቃል። ዓለምን የሚባርክ ታላቅ ምንጭ ይፈልቃል። ከዚህ የተነሳ ቤታችሁ ከዚህ በኋላ በትንሽነት ሊጠራ አይችልም። ቤታችሁ ሊጠፋ አይችልም። የቤታችሁ ኢንፍሉዌንስ ሊጠፋ አይችልም። ነገር ግን ለምድር ሁሉ በረከት ይሆናል። ለምድር ሁሉ በረከት ይሆናል። እኔና የአባቴ ቤት አንቺና አባትሽ ቤት ትጠፋላችሁ አላት። ይህም ባታደርጊ አይታወሱም ነበረ። ግን እግዚአብሔር እዛ ከተቀመጠችበት ስፍራ ውስጥ የንጉሥን ሐሳብ ማስቀየር አልችልም ብላ ከናቀችው ስፍራ ውስጥ እግዚአብሔር ታላቅ ምንጭን አወጣ። ከዛ የተነሳ ቤቷ የተመሰገነ ሆነ። የአባቷ ቤት የተመሰገነ ሆነ። እግዚአብሔር ከእናንተም ቤት የሚያፈልቀው ታላቅ ምንጭ አለ። ሃሌሉያ! ጸልዩ፣ ጸልዩ። ይሄ ሰዓቱ ነው። ይሄ ጊዜው ነው። ከቤታችሁ እግዚአብሔር ምንጭን የሚያፈልቅበት፣ ከምትሰሩት ስፍራ፣ ከተቀመጣችሁበት ስፍራ እግዚአብሔር ምንጭን የሚያፈልቅበት፣ ከአገልግሎታችሁ ምንጭ የሚፈልቅበት፣ ከምትሰሩት ስራ ምንጭ የሚፈልቅበት። የምትጽፉት ነገር አለ፣ የምታደርጉት ነገር አለ። ከዛ ውስጥ እግዚአብሔር ዛሬ እየተናገረ ያለው ታላቅ ምንጭ ይወጣል። የምትሰሩት ነገር አለ፣ ታላቅ ምንጭ መውጣት ይጀምራል። ታናሽ ነው ብላችሁ የላቃችሁት አገልግሎት አላችሁ፣ ግን ከዛ ውስጥ እግዚአብሔር ታላቅ ምንጭ ያወጣል።
እናንተ ይዛን ምንጭ ታላቅነት አታውቁትም። ዛሬ ግን በእምነት ከኔ ጋር ጸልዩ። እናንተ ይዛን ምንጭ ታላቅነት አታውቁትም። ያ ምንጭ ወደ የትኛው የምድር ክፍል እንደሚሄድ አታውቁትም። ያ ምንጭ ማንን ምን እንደሚያጠጣ አታውቁትም። ዛሬ በእምነት ግን ከኔ ጋር ጸልዩ። እግዚአብሔር እሴይን ወደ ቤቱ ሲመጣ ዳዊት የሚባል ታላቅ ኃያል ከቤቱ እንደሚወጣ አያውቅም ነበረ። ወደ ሐና እግዚአብሔር ሲመጣ ሳሙኤል የሚባል ታላቅ ከቤቷ እንደሚወጣ አታውቅም ነበር። ዛሬ በእምነት ከኔ ጋር ጸልዩ። ከቤታቸው የሚፈልቀው ምንጭ የትኛውን የምድር ክፍል እንደሚደርስ አታውቁም። ነገር ግን እግዚአብሔር አንድ ነገር እየተናገራችሁ ነው። እግዚአብሔር በስራው የተመሰከረለት አምላክ ነው። ከቤታቸው የሚፈልቀው ምንጭ ወደ የት እንደሚሄድ አታውቁም። ምን እንደሚሰራ አታውቁም። ግን አንድ ነገር አረጋግጥላችኋለሁ፣ ታላቅ ምንጭ ከቤታችሁ ይፈልቃል። ምን እንደሚሰራ ላታውቁ ትችላላችሁ። ከቤታችሁ እግዚአብሔር ምን እንደሚያስነሳ ላታውቁ ትችላላችሁ። ነቢይ ነው? ሐዋርያ ነው? የህዝብ መሪ ነው? ጦረኛ ነው? አታውቁትም። የጸሎት ሰው ነው? አታውቁትም። ግን አንድ ነገር አረጋግጥላችኋለሁ፣ ታላቅ ምንጭ ከቤታችሁ ይፈልቃል። ሳሙኤል ነው? ዳዊት ነው? ሳምሶን ነው? አታውቁትም። ግን አረጋግጥላችኋለሁ፣ ታላቅ ምንጭ ከቤታችሁ ይፈልቃል። ሃሌሉያ! ታላቅ ምንጭ በሉ እስቲ፣ ታላቅ ምንጭ በሉ እስቲ። ምድርን ሙሉ የሚያጠጣ፣ ህዝብን የሚያጠጣ፣ ትውልድን የሚያጠጣ ታላቅ ምንጭ፣ ታላቅ ምንጭ። ከቤታችሁ ምን እንደሚፈልቅ ዛሬ ላታውቁ ትችላላችሁ፣ ግን እግዚአብሔር እየተናገረ ያለው ታላቅ ምንጭ እየመጣ ነው። ታላቅ ምንጭ እየመጣ ነው። ከተቀመጣችሁበት ስፍራ ስር ታላቅ ምንጭ እየፈለቀ ነው። ዛሬ በላዩ ላይ ከድናችሁት ምንም የለውም ደረቅ ምድር ነው ብላችሁ እላዩ ላይ ከቆማችሁበት ምድር ላይ ከተቀመጣችሁበት ምድር ላይ ቤታችሁን ከተከላችሁበት ምድር ላይ ከተማችሁን ካስቀመጣችሁበት ትውልድ ላይ ከዛ ውስጥ እግዚአብሔር ታላቅ ምንጭ እያፈለቀ ነው። ምንም ከዚህ ስራ አይፈልቅም ብላችሁ ተቀምጣችሁበታል። ቤታችሁን ሰርታችሁበታል። ከተማ ተክላችሁበታል። እግዚአብሔር ከዛ ውስጥ ግን ዛሬ ታላቅ ምንጭ እየቆረቆረ ነው። ዛሬ ታላቅ ምንጭ እየቆረቆረ ነው። ስለዚህ እጆቻችሁን አንሱና እንጸልያለን። በጌታ በኢየሱስ ስም ዛሬ ከቤታችሁ ታላቅ ነገር የሚወለድበት ቀን ነው። የታላቅ ነገር ጅማሬ ከቤታችሁ ይሆናል። በጌታ በኢየሱስ ስም ዛሬ ከተቀመጣችሁበት ስፍራ፣ ከምትሰሩበት ስፍራ፣ ከምታገለግሉበት ስፍራ ለትውልድ የሚሆን ታላቅ ነገር መፍለቅ ይጀምራል። ከዚህ በኋላ ለበረከት ትሆናላችሁ። ከዚህ በኋላ ለሰላም ትሆናላችሁ። የሰላም ሰው ትባላላችሁ። የበረከት ሰው ትባላላችሁ። ምክንያቱም እግዚአብሔር ከስር እየቆረቀረው ያለው ታላቅ ምንጭ አለ። አንድ ቦታ እኮ ምንም እንደሌለው በምታስቡ ጊዜ፣ ምንም የለውም ብላችሁ ስታስቡ ከስር ማዕድ ሊኖር ይችላል፣ ውሃ ሊኖር ይችላል። አታውቁትም። ለዛ ትተክሉበታላችሁ፣ ቤት ትሰሩበታላችሁ፣ ህንፃ ትገነቡበታላችሁ። ምክንያቱም ከስር ምን እንዳለ አታውቁ። ዛሬ እናንተም እንደዛ አድርጋችሁ ሊሆን ይችላል። ባለማወቅ እግዚአብሔር ምንጭን በሚያፈልቅበት ስፍራ ከተማ መስርታችሁ ሊሆን ይችላል። ተቀምጣችሁበት፣ ቆማችሁበት ሊሆን ይችላል። ግን እግዚአብሔር እየተናገረ ያለው ከዛ ስር ከማታውቁት ስፍራ ከተቀመጣችሁበት ስፍራ ከሆናችሁበት ወንበር ስር እግዚአብሔር ታላቅ ምንጭ እየቆረቆረ ነው። እግዚአብሔር ታላቅ ምንጭ እየቆረቆረ ነው። በትውልድ ላይ የተጫነን የእርግማን ቋጥኝ የሚሰብር፣ በትውልድ ላይ የተጫነን የድህነትን ቋጥኝ የሚሰብር ታላቅ ምንጭ እግዚአብሔር ከእናንተ ቤት እየቆረቆረ ነው። ከቆማችሁበት ስፍራ ታላቅ ምንጭ እየፈለቀ ነው። ይሄ እየተሰማ ያለው ሰው አለ? ምንጭ ከስር ሲፈልቅ እየተሰማው ያለው ሰው አለ? ምንጩ ሲመጣ እየተሰማው ያለ ሰው አለ? የውሃ ጥፍጥፋዮች እየተሰማው ያለው ሰው አለ? ከስር የሚፈልቀው ምንጭ እያየ ያለ ሰው አለ? ዛሬ በእውነት እላችኋለሁ የእናንተ ኢንፍሉዌንስ፣ የእናንተ ተጽዕኖ በአንድ ስፍራ ብቻ አይገደብም። በቤታችሁ ተገድቦ አይቀርም። ከሚፈልቀው ምንጭ የተነሳ ምድርን ሁሉ ያጠጣል፣ ህዝብን ሁሉ ያጠጣል፣ ዓለምን ሁሉ ያጠጣል። ልክ በገነት እንዳሉ ወንዞች
የማይሸፈነው የምድር ክፍል የለም። የማይሸፈነው የዓለም ክፍል የለም። ምክንያቱም ታላቅ ምንጭ አሁን እየፈለቀ ነው። ምድርን ሁሉ ያጠጡ ነበር። እነዛ ወንዞች ምድርን ሁሉ ያጠጡ ነበር። የማይደርሱበት የምድር ክፍል አልነበረ። የማይደርሱበት የዓለም ክፍል አልነበረ። ተጽኗቸው የማይደርስበት ክፍል አይኖርም። ቃላቸው የማይደርስበት ክፍል አይኖርም። ጸሎታቸው የማይደርስበት ክፍል አይኖርም። እምነታቸው የማይደርስበት ክፍል አይኖርም። ምክንያቱም ይሄ ምንጭ ምድርን ሁሉ የሚያጠጣ ነው። ትንሽ ምንጮች አሉ አይደለ? የሆነ ስፍራ ሄዶ የሚቆሙ፣ ወደ ሆነ ስፍራ ሄዶ የሚጠፉ፣ ወደ ሆነ ምድረ በዳ ሄደው እዛ ቦታ ላይ የሚጠፉ ምንጮች አሉ። ከአንድ ስፍራ ይፈልቃሉ፣ ወደ ሆነ ምድረ በዳ ሄደው ግን ይጠፋሉ፣ ይቋረጣሉ፣ መጨረሻ አላቸው። ግን እግዚአብሔር የሚያፈልቀው ምንጭ እንደዚህ አይነት ምንጭ አይደለም። ለምን? እግዚአብሔር በስራው የተመሰከረለት አምላክ ነው። ታላቅ ምንጭ በማፍለቅ የተመሰከረለት አምላክ ነው። ዛሬ ከእናንተ ቤት እግዚአብሔር ምንጭን ያፈልቃለሁ ሲል ታናሽን አይደለም፣ ትንሽም ምንጭ አይደለም፣ የሚገደብን በአንድ ስፍራ የሚቆም ምንጭ አይደለም። ግን ምድርን ሁሉ የሚያጠጣ ምንጭን ከቤታችሁ ያፈልቃል። ከዚህ የተነሳ ልጆቻችሁ ወደ ቤት ስትመጡ አባቴ ይሏችኋል። ግን እግዚአብሔር ታላቅ ምንጭ ሲያደርግ ግን ወደ አንድ ከተማ ስትሄዱ አባቴ ትባላላችሁ። ያ ነው ልዩነቱ። በራሳቸው የቆረቆራችሁት ምንጭ ውስጥ፣ በተወሰኑ ሰዎች ውስጥ የሆነ ስም አሰጠቷችሁ ሊሆን ይችላል። ሁለት ሶስት ሰዎች አባቴ ሊሏችሁ ይችላል፣ እናቴ ሊሏችሁ ይችላል። ግን እግዚአብሔር በከፈተላችሁ በዚህ ትልቅ በር ውስጥ ግን ህዝብ አባቴ ይላችኋል። ህዝብ እናቴ ብለው ይጠሩሻል። ህዝብ የሰላም ሰው ብለው ይጠሯቸዋል። በራሳችሁ ታግላችሁ ስታደርጉት በዙሪያችሁ ያሉ ትንሽ ሰዎች አቤት እከሌ እኮ መልካም ሰው ነው ይላሉ። በራሳችሁ ስታደርጉት 10 15 20 ሰዎች አብራቸው የሚሰሩ አብራቸው የሚያገለግሉ ሰዎች ከዛ ያላለፈ እከሌ መልካም ሰው ነው፣ እከሌ እኮ ሰጪ ነው፣ እንትና እንደዚህ አይነት ሰው ነው፣ አቤት እንዴት አይነት ሰው መሰለ፣ ጨዋ፣ ፊቱን ስታየው ሰላም ይሰማል ይላል። ግን እግዚአብሔር ታላቅ ምንጭን ሲያፈልቅ ግን ህዝብ የሰላም ሰው ይላችኋል፣ ህዝብ የበረከት ሰው ይላችኋል። ከባለፈው ሳምንት ጀምሮ በውስጤ ያለው ይሄን በተለያየ መንገድ እግዚአብሔር እየተናገረ ነው፣ ግን ያለው ይሄ ነው። ምክንያቱም ይሄ ጊዜው ነው፣ ይሄ ጊዜው ነው። ህዝብን ስታዩ፣ ወደ አንድ ህዝብ ስትሄዱ፣ ወደ አንድ ከተማ ስትሄዱ፣ በዛ ማዕረግ መታወቅ ትጀምራላችሁ። የሰላም ሰው የበረከት ሰው ይላችኋል። ምክንያቱም ከስር ካላችሁበት ስፍራ ስር እግዚአብሔር ዛሬ የሚቆረቆረው ምንጭ አለ። ታውቃላችሁ አይደል? ባለማወቅ ነው ያንን የምናደርገው። ለምሳሌ ከዚህ ስፍራ ስር ታላቅ ውሃ እንዳለ፣ የከርሰ ምድር ውሃ እንዳለ፣ ወይም ደግሞ ጂኦተርማል ኃይል እንዳለ ካወቅን ይህን የሚያክል ነገር አገነቡበትም። ማዕድን እዚህ እንዳለ ካወቃችሁ፣ ወርቅ እንዳለ፣ አልማዝ እንዳለ ካወቃችሁ ይህን አትገነቡበትም። ልክ እንደዛው በምታገለግሉበት ስፍራ፣ በምትሰሩበት ስፍራ፣ በትዳራችሁ እንዲያው ከዚህ መልካም ነገር የወጣ ይሆንን? ናትናኤል እኮ እንደዛ ነው ያለው። ከዚህ መልካም ነገር ይወጣ ይሆንን? ከምሰራው ስራ መልካም ነገር ይወጣ ይሆንን ብላችሁ ተክላችሁበት ሊሆን ይችላል፣ ከተማ ሰርታችሁበት ሊሆን ይችላል። ግን እግዚአብሔር ዛሬ ከማትጠብቁበት ስፍራ፣ አይሆንም ካላችሁበት ስፍራ፣ እዚህ ውስጥ እንኳን ምንም የለም፣ ይኸው ተመለከትኩት፣ ከፍቼ ያየሁት ምንም የለም፣ ነገም ከፍቼ ያየሁት ምንም የለም፣ ለአመታት ጠበቅኩበት ምንም የለም ካላችሁበት ስፍራ፣ ከዛ ውስጥ እግዚአብሔር ዛሬ ምንጭን ያፈልቃል። ዛሬ ከዚህ ስትሄዱ ከማትጠብቁበት ስፍራ በረከትን ትቀበላላችሁ። ለምን? እግዚአብሔር ከማትጠብቁት ስፍራ ምንጭን ስለሚያፈልቅ። ሃሌሉያ።
በጌታ ደስተኞች ናችሁ። ከማጠብቁበት ስፍራ ለኔ እንዴት ያደርጋል? ምክንያቱም እግዚአብሔር ሲያረጋው አይተናል። ለሐና ሲያረጋው አይተናል። ለማኑሄ ቤት ሲያደርጋው አይተናል። በእውነት ከኔ ያደርጋል? አዎ ያደርጋል። ለምን? እግዚአብሔር ሲያረጋው አይተናል። እግዚአብሔር በዛ የተመሰከረለት አምላክ ነው። አንድ ወንዝ ላይ መገበርን ሳይሆን እግዚአብሔር ከምድረ በዳ ማፍለቅን የሚያቀ አምላክ ነው። የሚሄድ ላይማ ማንንም ያደርጋል። ታላቅ የሚመስለው ጋር ማንንም ሄዶ አብሮ ይቆማል። አዋቂ የሚመስለው ጋር ማንንም ሄዶ አብሮ ይቆማል። ጎበዝ የሚለው ሰው ጋር፣ ተስፋ ያለው ነገ ብሎ የሚያስበው ሰው ጋር ማንንም ሄዶ አብሮ ይቆማል። እግዚአብሔር ግን ምንም የለም ከተባለው ጋር አብሮ ይቆማል። ታናሽ ነው ከተባለው ጋር አብሮ ይቆማል። ጥበበኛ ከተባለው ጋር ሁሉም አብሮ ይቆማል። ግን እግዚአብሔር ታናሽ ከተባለው ጋር አብሮ ይቆማል። ለዛ ነው ምስኪኑን ከፍ ከፍ ያደርጋል የተባለው። በዛ የታወቀ አምላክ ነው ያላችሁ። በዛ የተመሰከረለት አምላክ ነው ያላችሁ። ዛሬ ከማጠብቁት ስፍራ እግዚአብሔር ምንጭን ያፈልቃል። ለምን? እግዚአብሔር በምድረ በዳ ውስጥ ውሃን የሚያፈልቅ አምላክ ነው። ሃሌሉያ። የሚገርማችሁ እግዚአብሔር ታላቅ ያደረጋቸው ሰዎች ሁሉ ሰዎች የተለዩአቸው ነበሩ፣ የማያምንባቸው ነበሩ፣ ምንም የላቸውም ያሏቸው ነበሩ፣ ከሁሉም የተለዩ ነበሩ። እግዚአብሔር በዛች የምድረ በዳ ጊዜ ላይ ምንጭን ያፈልቅ ነበር። ቲፎዞ ያለውን አጃቢ ያለው ጋር ሳይሆን ምንም የለውም ተብሎ አውትካስት የተደረገው ጋር፣ ብቻውን የተጣለው ጋር፣ ከከተማ ወጥተው ሰዎች የጣሉት ጋር እግዚአብሔር አግብሮ ሲቆም ታያላችሁ። በሰው ዘንድ ነገስታት ይሆን። ለዛ ነው እኮ ጌታ ኢየሱስን ናቁት፣ አይሁድ ናቁት። ለምን? ምክንያቱም የሚጠብቁት ንጉስ እነሱ እንደሚያስቡት ከቤተ መንግስት የሚመጣ ከትልቅ ስፍራ የሚመጣ ነው እንጂ ከተከበረ ስፍራ የሚመጣ ነው እንጂ ከአንድ ታናሽ ሰው ቤት ከአንዲት ድንግል ሴት እንደዚሁም ደግሞ ከአንድ በረት የሚመጣ ነው ብለው አልጠበቁ። ግን እግዚአብሔር ሲሰራ በዛ የተመሰከረለት አምላክ ነው። ትልቅ የሚባለው ጋር አጃቢ ያለው ጋር አብሮ በመቆም ሳይሆን ትንሽ የተባለው ከማይጠበቅ ስፍራ እግዚአብሔር የሚያስነሳ አምላክ ነው። ለዛ ነው ጌታ ሲሰራ የወደደውን ያደርጋል። ትናንትና ሰድባችሁት፣ ንቃችሁት፣ ያባረራችሁትን ሰው ዛሬ እግዚአብሔር አምጥቶ ከላያችሁ ሲያስቀምጠው ትደነቃላችሁ። ትናንት የሆነ ስፍራ የናቃችሁትን ሰው ዛሬ እግዚአብሔር በሱ ታላቅ ነገር እያደረገ ነው ብላችሁ ትሰማላችሁ። ትናንት መናገር አይችልም ብላችሁ የናቃችሁትን ሰው እንደዛ ሲያደርግ ታያላችሁ። አሮን እኮ ነበረ መናገር የሚችል አሮን ነበረ። ግን እግዚአብሔር ሲመጣ ግን የመጣው ወደ ሙሴ ነበረ። ያለውን እንዲያውም መናገር አይችልም ተብታባ ነኝ አለ። በሱ ዘንድ የነበረም ደህና ነገር በፈርዖን ቤት የነበረውን ትቶ መጥቷል። ብቻውን ነበረ። ግን እግዚአብሔር ከሙሴ ጋር አብሮ ቆመ። መጽሐፍ ቅዱስ ስትመለከቱ ኤሳው ኃያል ሰው እንደሆነ ትረዳላችሁ። የሚከበር ሰው፣ የሚፈራ ሰው እንደነበረ፣ ግርማ ያለው እንደነበረ ትረዳላችሁ። ግን እግዚአብሔር ሞኝ ከሚመስለው ያዕቆብ ጋር ለመቆም መረጠ። ሞኝ ከሚመስለው ማማስ ቦይ ብላችሁ ታሾፋላችሁ አይደል? የእናቱ ጓዳ ጓዳ የሚለው ሰው ጋር አይደል? ማማስ ቦይ ብላችሁ ትቀልዱበታላችሁ አይደል? ትልቁ ነው ከእናቱ ስር የሚሆነው ሞኝ ብላችሁ ትቀልዱበታላችሁ አይደል? በአንድ ቤት ውስጥ ኃያል ሆኖ በጦር ሜዳ ማለት
አደን ስፍራ ሄዶ ሲያደን የሚውል ሰው እጆቹ እግሮቹ ጠንካራ የሆነ ሰው ነበር ግን አንድ ደግሞ በእናቱ ማጀት ስር የነበረ ሰው ነበር እግዚአብሔር ግን ከዚህኛው ጋር ለመቆም መረጠ አታቁት ልክ እንደዛው ታናሽ ነው ካላችሁት ነገር ጋር ዛሬ እግዚአብሔር ቆሞ ታዩታላችሁ በቤቴ ታናሽ ነው ካላችሁት ነገር ጋር እግዚአብሔር ቆሞ ታዩታላችሁ እናንተ ያረጋችሁት ሊመስላችሁ ይችላል በእናንተ ስተታናሽ የሆነ ሊመስላችሁ ይችላል ግን ዛሬ በእውነት እግዚአብሔር ክብር በዛ ሲገለጥ ታያላችሁ ሃሌሉያ ክብር ለጌታ ይሁን ጌታን እናመስግን በጌታ ደስተኞች ናችሁ በእውነት ከቤቴ ታላቅ ነገር ይፈልቃል ብሎ የሚያምን ሰው አለ ሃሌሉያ ይሄ ቃል እናንተ ነው አሜን ይሄ ቃል እናንተ ነው አሜን ከዚህ ተነሳ እናንተና እናንተ የሆነው ተቀብራችሁ የምትረሱ ሳይሆን በበረከት የምትታወሱ ትሆናላችሁ ለክ እግዚአብሔር በርን ከፍቶ ለአስቴር እድል እንደሰጣት አስቴር ቀድሞ የነበረው ጣፈንቷ ምንድን ነበር? እሷና አባቷ ቤት መረሳት ነበር። አይሁድ ሊጠፋ ተወስኖበታል። ከዛ ጋር አብራ ተጠፋለች። ከዛ ማንንም ስሟን አያወሳም። ግን እግዚአብሔር እሷ ታናሽ ካለችው ስፍራ ላይ እድልን ሰጣት። ምን አይነት እድል? ከሃያላን ጋር የመጠቀሰን እድል። ከሃያላን ጋር የመክበርን እድል እግዚአብሔር ሰጣት። ሩት ታናሽ የተባለች ነበረች። ግን እግዚአብሔር እድልን ሰጣት። የጌታ ኢየሱስ ቅድመ አያት ለመሆን እግዚአብሔር እድልን ሰጣት። ከተናቀ ዘር ነው የመጣችው። ከተናቀ ብሔር ነው የመጣችው። ከተናቀ ጎሳ ነው የመጣችው። እግዚአብሔር የመረጠው ታላቅ ህዝብ አለ፣ የከበረ ህዝብ አለ። ግን ሩት ከዛ ውስጥ አንድም የለባትም። ግን እግዚአብሔር እድልን ሰጣት። ከሃያላን ጋር የመጠቀስ እድልን ሰጣት። የትውልድን በረከት ከቤቷ እንዲወጣ አደረገ። የትውልድ መዳን፣ የዘላለም መዳን በቤቷ እንዲያልፍ አደረገ። እግዚአብሔር ሲሰራ እንደዚህ አይነት አምላክ ነው። ለምን? በቃ ወደደ። እግዚአብሔር ወደደ። መልሱ ይሄ ብቻ ነው። ጌታ ለምን ይሄ ነገር እኮ አለኝ፣ የመናገር ችሎታ እኮ አለኝ፣ ግን እግዚአብሔር በዚህኛው ሊሰራ ፈለገ። ለምን? እግዚአብሔር ስለወደደ። ጌታ ሆይ እኔ እኮ የመናገር ችሎታ አለኝ፣ ግን ይሄን ልትጠቀመው አልፈለክ። የፈለከው አንተ ይሄኛውን ነው። ማልችለውን፣ ማላቀውን፣ ምንም ላረግበት ያልቻልኩት፣ ማንንም ሊጠቅም ያልቻለውን ነገር ከኔ ልትጠቀመው ወደድክ። ለምን? እግዚአብሔር ወደደ። መልሱ ይሄ ብቻ ነው። ከዚህ የተነሳ ከማታቆስ ስፍራ እግዚአብሔር ምንጭን ያፈልቃል። ሃሌሉያ ክብር ለጌታ ይሁን። ጌታ ይመስገን። አሜን አሜን። ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ። ጌታም እንደሆነ ባፌ መሰክራለሁ። እግዚአብሔር ሆይ
ስለተቀበልከኝ አመሰግናለሁ። አሁን ልጅህ ነኝ። ይህን እድል ስለሰጠኸኝ አመሰግናለሁ።